ሰናፊስ ተካታዮች ዳንኤል ብርሃነ ነኝ። ዛሬ በሰሞኑን በአላማጣ ከተፈጠረው ችግር ጋር በተያያዘ ስለዛ ባክግራውንድም እንዲሰጡን እንደዚሁም ተያያዥ ነገሮችን እንዲያስረዱን ከዛው አካባቢ የመጡ እዛው አካባቢ ያደጉ ሶስት እንግዶችን ይዤ ቀርብ ያለው ዶክተር ሙለታ ይርጋ የኢኮኖሚክስ መምህር በመቀለ ዩኒቨርሲቲ፣ የማነ ካሳ የመቀለ ዩኒቨርሲቲ የህገ መንግስት መምህር እና አብርሃም መሰለ የመቀለ ዩኒቨርሲቲ የሰብአዊ መብት መምህር ወይም የሰብአዊ መብት ተመራማሪ ነው። እንግዲህ እንግዶቼ ይህን ፕሮግራም አክብራችሁ በጥራችን መሰረት ስለመጣችሁ መጀመሪያ ላመሰግን እፈልጋለሁ። እንግዲህ ውይይት እንዴት ነው የምናደርገው? ፍሪ ዊሊንግ ውይይት ነው የሚሆነው። የተለያዩ ፐርስፔክቲቭ አሁን ብዙዎቻችን ብዙ አይነት ነገር እንሰማለን። በፌስቡክም ከፌስቡክ ውጭም ብዙ ጠርዝ የያዙ ወይ ደግሞ ከእውነታው ጋር ውስን ግንኙነት ያላቸው ወይ ደግሞ ብዙም ዝምድና የሌላቸው ነገሮች እንሰማለን፣ ወይ ደግሞ የተለያዩ ቁንጽል የሆኑ ሀሳቦች እንሰማለን እና አካባቢ ከማወቃቸውም ጋር እና ደግሞ ከሙያው ባክግራውንዳቸው የሙያ ባክግራውንዳቸውም ስለሚያግዛቸው የተሟላ ግንዛቤ ሊያስጨብጡን ይችላሉ፣ የተወሰነ ብልጭታ ሊሰጡን ይችላሉ ብዬ አስባለሁ። ስለዚህ በዚህ መልኩ ነው የምናደርገው፣ ነጻ ውይይት ነው የሚሆነው። መጀመሪያ ከዶክተር ሙለታ ይርጋ ጀምራለሁ። ዶክተር ሙለታ ይርጋ ሰሞኑን በቅርቡ ባለፉት ሳምንታት በአካባቢ የነበሩ የህዝብ ውይይቶች ላይ ሲሳተፍ ስለነበርም ጭምር መነሻ የሚሆን ኮንቴክስት ሊያስጨብጠን ይችላል። ከዛ በኋላ በዛ ላይ እየጨመርበት እንወያያለን። እሺ፣ አመሰግናለሁ። እንግዲህ በአላማጣና አካባቢው የተነሳው ጉዳይ አሁን የተነሳ አይደለም፣ ቆየት ብሎ በዛው አካባቢ የተለያዩ እንቅስቃሴዎች ነበሩ ማለት ነው። መነሻቸው ማለት ይሁን ምንም እንግዲህ አካባቢው በተለይ ከባለፈው ሐምሌ አንድ አካባቢ ጀምሮ በዛ አካባቢ የተወሰኑ መለስተኛ የሆኑ ግጭቶች የምንበላቸው የመሰረተ ልማት እንደ መንገድ ያሉ የመዝጋት እንቅስቃሴዎች ነበር ማለት ነው። ይሄ ሁላችን የምናውቀው ጉዳይ ነው። በቅርብ ርቀትም ስንከታተለው ነበር። አሁን ከባለፈው ሁለት ሳምንት አካባቢ እኔ እዚያ አካባቢ ነበርኩ። እንግዲህ ከብዙ በርከት ካሉ የማህበረሰብ ክፍል አካላት የመገናኘት እድል እና የመወያየት እድል ገጥሞኝ ነበር ማለት ነው። በደቡባዊ ዞን የሚባል በስምንቱም ወረዳዎች ካሉ የህብረተሰብ ክፍሎች ወጣቶች፣ ሴቶች፣ አርሶ አደሮች፣ ምሁራን እንዲሁም ለየት ባለ መልኩ ደግሞ በራያ አላማጣ ከ15ቱም ቀበሌ ገብረ ማህበር ከተውጣጡ የተለያዩ የህብረተሰብ ክፍሎችም በባለፈው እና ቅዳሜ ውይይት ተካሂዶ ነበር ማለት ነው። ያው ውይይቱ በሁለት መሰረታዊ አጀንዳዎች ነበር ሲካሄድ የነበረው። አንደኛው አሁን በተለያዩ አካላትም በሶሻል ሚዲያም እየተነሳ ያለው የራያ የማንነት ጥያቄ በሚል የራያ አመጣጥ ራያነት ከየት ወዴት የሚል በታሪክ ባለሙያ ጽሁፍ እየቀረበ የህብረተሰቡ አካል የሆኑ የተለያዩ ማህበረሰብ ክፍሎች በዛ ዙሪያ ሲወያዩበት ነበር። በሁለተኛው የመወያያ ነጥብ የነበረው የዞኑ ልማት ከየት ወዴት ድህረ 1983 ዓመተ ምህረት እና ቅድመ 1983 ዓመተ ምህረት የነበረው ሁኔታ ዞኑ ከየት ወዴት ነው። እንግዲህ የደቡባዊ ዞን የሚባል ስምንት ወረዳዎች የያዘ በሙሉ የራያ አካባቢ የምንለውን የሚሸፍን ነው። ስለዚህ ይሄ ልማት ከየት ወዴት የሚል ነበር በዞን ደረጃ የነበሩ ከምሁራንም ከተለያዩ የህብረተሰብ ክፍሎች የነበረው ውይይት። ከዛም ወደ ራያ አላማጣ በተለየ መልኩ ውይይት ሲካሄድ ደግሞ የዞኑ ምስል እንዳለ ሆኖ በወረዳው ወረዳችን ከየት ወዴት እንዲሁ በተመሳሳይ መንገድ በአካባቢው መስተዳድሮች የቀረበ መነሻ ጽሁፍ ነበር ማለት ነው። ስለዚህ በዛ መነሻ ጽሁፍ ተደርጎ ህብረተሰቡ በነጻ ውይይት እንግዲህ ህብረተሰቡ እዛ የተሳተፈው ስብሰባ ላይ የሚመጡ የህብረተሰብ ክፍሎች ከህብረተሰቡ ተወክለው ስርዓቱን በጠበቀ መንገድ ተወክለው የመጡ ናቸው እና በዚህ ዙሪያ በርከት ያሉ ጉዳዮች ከተነሳው ከቀረበው የመነሻ ጽሁፍ ተነስቶ በርከት ያሉ ጉዳዮች ህብረተሰቡ በነጻ የተወያዩባቸው ጉዳዮች ነበሩ ማለት ነው። በዛ ውይይት ላይ እንግዲህ
የተነሱ በርካታ ጉዳዮች አሉ። አንደኛው ዋናው ቁልፍ ጉዳይ የመልካም አስተዳደር ጉዳይና የማህበራዊ ፍትህ ጉዳይ በሰፊው ህብረተሰቡን ያንገበገበው ጉዳይ ነው። በሁለተኛው ተያዘው የሚነሳ ጉዳይ የነበረው የልማትና የተጠቃሚነት ጉዳይ ነው። እንግዲህ የልማትና የተጠቃሚነት ጉዳይ ሲነሳ በተለያየ መንገድ ነው ሲያነሱት የነበረው። አንደኛ አካባቢው የተለየ የተፈጥሮ ሀብት ይያለው በተለይ ገጠሩ አካባቢ በሚገባ ትኩረት ተሰጥቶት አለማ። ለምሳሌ ያስደግፈው ሲያነሱ አንደኛ ይሄ ራያ ሸለቆ ልማት የሚባል ነው። በርካታ የውሃ ጉድጓዶች ተቆፍረው ለበርካታ አመታት የነበሩ እነዚህ ግን በአግባቡ ወደ ልማት ያልገቡ መሆናቸው፣ እነዛ የተወሰኑ ወደ ልማት የገቡትም ቢሆኑ ችግር እንዳለባቸው ከጥገና ከግብአት ከመብራት ጋር ተያይዘው በትክክለኛ ወደ ልማት አልገቡም የሚል ሰፊ የሆነ ሐሳብ ይነሳ ነበር። ሁለተኛው ደግሞ ከወጣቱ ከስራ አጥነት ጋር ተያይዘው በገጠሩም በከተማውም በርከት ያሉ ወጣት ትምህርት ተምሯል፣ ግን ሁሉም በሚገባው ደረጃ የስራ እድል አልተፈጠረለትም። እንግዲህ ህዝቡ ውይይት ሲያነሳም ይሄ የስራ እድል ሲባል ሁሉም መንግስት ይቀጥረዋል ብለን አናስብም፣ ግን መንግስት ሁኔታዎችን በሚገባው ሁኔታ አመቻችቶ እነዚህ የተማሩ ወጣቶች ወደ ስራ ያለ መግባት የሚል ያነሱት ነገር አለ። ሌላኛው ከመሰረተ ልማትም ተያይዞ ከመንገድ ከትምህርት ጥራትም በስፋት ከትምህርት ጥራት ከመማሪያ ክላስ ጥራቶች ተያይዞ ከመንገድ ክረምት እስከ በጋ የሚሰጡ የመንገድ አገልግሎቶች የውሃ የንጹህ መጠጥ ውሃ በበርካታ ቀበሌዎች በበርካታ አካባቢዎች እነዚህ ከተደራሽነት አንጻርም ከጥገና አንጻርም እነዚህ በርከት ያሉ ህብረተሰቡ የሚያማርሩ ነገሮች እንደነበሩ ባካሄድ ነው። በዞን ደረጃ በወረዳ ደረጃም በተካሄደው ውይይት ሰፋ ብለው የተነሱ ነገሮች ነበሩ ማለት ነው። ያው ከመዳበሪያ ግዴታ መንግስት ነገሮችን ህብረተሰብ ጋር ተማምኖ ያለ መስራት ነበረ። እነዚህ ሁሉ አሁን የተፈጠሩ ችግሮች አይደሉም። በጣም ከብዙ ጊዜ እየተሰበሰቡ መንግስት በወቅቱ ምላሽ ሳይሰጥባቸው የቆዩ ችግሮች ናቸው የሚል የተነሳለ። ከመልካም አስተዳደርም በተመሳሳይ ፍትህ በወቅቱ አለማግኘት፣ የመጉላላት አገልግሎት በወቅቱ አለማግኘት፣ ጸረ ዲሞክራሲ በተለይ ወደ ቀበሌ ወረድ ተብሎ ሲኬድ የቀበሌ ሊቀመንበሮች ወይም አስተዳዳሪዎች አድራጊ ፈጣሪ የሆኑበት ሁኔታ ሁሉ እንዳለ፣ ይሄ ሁሉ ድምር ህብረተሰቡን ያማረረ ጉዳይ ነው። ስለዚህ እነዚህ ሁሉ ድምር ችግሮች ወደ ምን ሚል ደረጃ ደርሷል? ተረስተናል፣ ተገለናል፣ ይሄ ዞን ወይም ይህ አካባቢ ከሌሎች የትግራይ አካባቢ ዞኖች ወይም አካባቢዎች እኩል አልታየንም የሚል እንደዚህ መንፈስ የተፈጠረበት እንዳለ ነው የታየው። ስለዚህ እነዚህን ችግሮችና ሌሎችም ህብረተሰቡ በሰፊው ያነሳቸው ችግሮች እንግዲህ ተጠቅለው ወደ ምን መጥተዋል? እኛ ሬሊ ራይቶት ተጋሩ አይደለንም እንዴ? በማንነታችን እንጠራጠራለን ወይ? ያለማንበት ምክንያት ምናልባት በዚህ ስለምንጠረጠር ነው ወይ ወደሚል እንግዲህ የተለያዩ አካላት ይህን ተጠቅመውበታል። ይህን እንደ በጎ እንደ ምቹ ሁኔታ ተጠቅመው በህብረተሰቡ ይህን አስተሳሰብ የማንነት የራያ የማንነት ጥያቄ የሚል እንዲነሳና በተለያየ የህብረተሰብ ክፍል እንዲሰርጽ የተደረገበት ሁኔታ አለ። ቤዚካሊ ግን እኔ በነበርኩባቸው 5-6 መድረኮች የታዘብኩት ይህንን ነው። ይህን ታዝብ ያለው ዞሮ ዞሮ ግን ወደ በየመድረኩ የመጣው ኮንክሉዥን ግን እኛ ራይት ወተጋሩ ነን፣ ግን እነዚህን ችግሮች ግን እንደ መነሻ ተጠቅመው ግን ስሜት ቆርቋሪ የሆኑ ነገሮች እነዚህ ስሜት ቆርቋሪ የሆኑ ነገሮችን እየተጠቀሙ ግን የማንነት ጥያቄ እዚህ አካባቢ የህብረተሰቡ ጥያቄ እንደሆነ የማስመሰል ሁኔታዎች ይታያሉ። ስለዚህ ይሄ እኛ ማንነታችን ጠፍቶ ሳይሆን መንግስት በአግባቡ የሚሰሩ ስራዎች እነዚህ ይሰራሉ፣ እነዚህ ባጭር ጊዜ አይሰሩም፣ እነዚህ አንሰራቸውም አሁን ተብሎ መልስ የሚሰጠን በየመድረኩ ለብዙ አመታት በተለይ ባለፈው 5 አመት ጀምሮ ይህ አካባቢ መድረኮች ይከፈታሉ እንናገራለን፣ መልስ የለም። መድረኮች ይከፈታሉ እንናገራለን፣ መልስ የለም። ስለዚህ ይሄ ነው ወደ አልሆነ አቅጣጫ እየመራን ያለው የሚል
የተነሳበት ሁኔታ እንደነበር ነው የኔ የነበረ ተጠለል ያለ ግንዛቤ። እዚህ ላይ ማነሳችሁን ጥቃት ጥያቄዎች ኖራሉ። ነገር ግን እስኪ እሱ ባቀረው ላይ አሴስመንት ላይ ዶክተር ሙለታ የነበረበት የነበረባቸው መድረኮች ላይ እናንተ የነበራችሁ አይመስለኝም እንጂ አካባቢ ታውቁታላችሁ፣ ጉዳዩን ታውቁታላችሁ። ስለዚህ እስኪ እሱ ላይ እናንተ የምትጨምሩበት ወይም የምትቀንሱት ነገር ካለ። የተለያዩ ችግሮች እንደ ማንኛውም ማህበረሰብ የተለያዩ ችግሮች እንደነበሩ ዶክተር ሙለታ የገለጸው ነገር አለና፣ ግን እነዚህ ነገሮች ከጊዜ ወደ ጊዜ ሳይመለሱ ሲቀሩ ወደ ሌላ ጥያቄ የሚያመሩበት አኳኋን አለ። ለምሳሌ የመልማት ጥያቄ፣ የማዳበሪያ ጥያቄ አስገድዶ የማስጠቀም ያልተጠኑ ነገሮች እንዲፈጸሙ ማድረግ ሁሉ ወደ ማይሆን ግሪቫንስ ያመራቸውና ጥያቄ ሌላ ጥያቄ እንዲያስከትሉ ያደረጋቸው ነገሮች አሉ። ግን እኔ ማንሳት የምፈልገው በአጽንኦት ማንሳት የምፈልገው ነገር ግን የማንነት ጥያቄ የሚለው ሀሳብ ትርጉም አልባ እንዳይሆን፣ ምክንያቱም ሁሉም በዘፈቀደ እየተጠቀመበት ስለሆነ ትርጉም አልባ እንዳይሆን መተንተን መቻል አለበት። ምን ማለት ነው የሚለው የማንነት ጥያቄ ምን ማለት ነው? በእርግጥስ የማንነት ጥያቄ አለው የሚለው ለመመለስ ይህ የማንነት ጥያቄ የሚለውን ትርጉም ወይ ደግሞ ምን ምን እንደያዘ በትክክል መገለጽ መቻል አለበት። እንደኔ አስተሳሰብ የማንነት ጥያቄ የሚለው ዝም ብሎ ራሱ ችሎ የሚቆም ነገር አይደለም። በውስጡ የተለያዩ መብቶች የያዘ ነገር ስለሆነ ለምሳሌ የአንድ የአካባቢ ማህበረሰብ ካልቸር ወይም ባህል በባህሉ የመጠቀም በባህሉ የማደግ በቋንቋው የመናገር ቋንቋ የሚለው ኋላ እንመጣበታለን። ምናልባት ቋንቋ ሌሎችንም ኢንፍሉንስ ስለሚያደርግ እንመጣበታለን። የመልማት ጥያቄም እነዚህ ተጨማምሮ ጉድ ጋቨርናንስ ኢቭን የመልካም አስተዳደር ጥያቄዎችንም በማንነት ምክንያቱም ሰልፍ አድሚኒስትሬሽን ራስን በራስ የማስተዳደር ጥያቄም እዛ ውስጥ ስለሚገባ እነዚህ ተሰብስበው የወለዱት ነገር ነው ብዬ አምናለሁ። ከዚህ ባለፈ ግን የህብረተሰቡ ተወካይ የሚባለው ነገር እኔ በጣም ያስቸግረኛል። ህብረተሰቡ ወክለ መምጣት እና ሀሳብህን በተለይ አኳኋን ማራመድ የተለያዩ ናቸው እና ህብረተሰብን በትክክል ወክለዋል ወይ እነዚህ ሰዎች የሚለውን ነገር በጥርጣሬ እና በሙሉ ልብ ለመቀበል ያስቸግረኛል። ለምንድን ነው እንደዚህ ያልኩበት ዋና ምክንያት በአንድ ስብሰባ ወይም በአንድ ምልአተ ጉባኤ በሚካሄድበት አኳኋን ሰዎች ሙሉ በሙሉ ተስማምተው ሊወጡበት የሚችሉበት አኳኋን በጣም ትንሽ ነው። ስለዚህ በየደረጃው ያሉ ቀበሌዎች ህብረተሰብ ሰብስቦ ማናገር እና ጥያቄውን አድረስ ማድረግ በዛ መልኩ ቢታይ የተቻለ ውጤት ያመጣ ይችል ነበር ብዬ አስባለሁ። ግን ምንድን ነው እዚህ ጋር ያለው ነገር የራያ ሸለቆ የልማት ጉዳይ አሁን ሰሞኑን የሚደረጉት ውይይቶች በበቂ ሁኔታ አሳታፊ ያልነበሩ ላይሆኑ ይችላሉ። የሰው አመራረጥ ወይ ደግሞ ውክልናው የሚል ጥርጣሬ እንዳለ እየጠቀምኩ ያስ ለምንድን ነው እንደዚያ ያልኩበት ዋና ምክንያት እኔ ተከታትየዋለሁ በቴሌቪዥን በተወሰነ መልኩ። እዛ ያሉ ሰዎች ሙሉ በሙሉ ጥያቄ ስላለ ነው ባይዘ ጥያቄ ስላለ ነው የተሰበሰቡት፣ የሆነ ችግር ስላለ ነው የተሰበሰቡት እና ሙሉ በሙሉ ፍላት በሚባል አኳኋን ተስማምተው ሊጡበት በሚችልበት አኳኋን አይኖርም። የሀሳብ ብዝሀነት ወይ ደግሞ የሀሳብ ልዩነቶች ይኖራሉ ብዬ ኤክስፔክት አድርጌ ነበር። ግን እነዚህ ሰዎች በትክክል የህብረተሰቡን ጥያቄ ወክለው የመጡ ናቸው ወይ ለማለት ያዳግተኛል ማለት ነው። ስለዚህ ነገሩን በደንብ ለማወቅ የፉል ስፔክትረም የፉል ስቶሪው መታወቅ መቻል አለበት። የዛኛውም የዚህኛውም የሚቀርበው ጥያቄዎች በደንብ ታይተው ቀርበው ለውይይት ቀርበው ምላሽ መሰጠት ነበረበት ብዬ አምናለሁ። ለምን ቢባል ዘ ዴንጀር ኦፍ ዘ ሲንግል ስቶሪ የሚባል አለ። ይሄ ግማሹ ስቶሪ ካቀረብክለት አንድ ሰው ፉል ስፔክትሮቡ ስለማያየው በዛ መልኩ መልስ ለመስጠትም ምንድን ነው ችግሩ ለማለትም ለማወቅ የሚያስቸግርበት አኳን አለ። በእርግጥ የጉድ ጋቨርናንስ ኢሹ፣ የስራ አጥነት ጉዳይ፣ የመልማት ጉዳይ የራያ ህዝብ ጥያቄ ብቻ ሊሆን አይችልም። በተለየ አኳኋን ግን ልክ ቅድም ዶክተር ሙለታ እንዳለው በተለየ አኳኋን ዲስሪጋርድ የመደረግ እና የመጠቀም አዝማሚያዎች በብዙ አይታዩም። ለዛም ነው ወደዚህ ግሪቫንስ አድጎ እዚህ ጋር እዚህ ደረጃ ላይ የደረስንበት ማለት ነው። ከዚህ ባለፈ ግን ቅድም እንዳልኩት የማንነት ጥያቄ የሚለው እንትን አጽንኦት መሰጠት አለበት። ምንድን ነው የያዘው የሚለው በእርግጥ የተወሰኑ አላማጣ አካባቢዎች የተወሰኑ ቀበሌ የተወሰኑ አካባቢዎች አማርኛ የሚናገሩም አሉ።
በዛ በኩል ስለዚህ እንደዚህ አማርኛ የሚናገሩ ሰዎች በርግጥ የካሪክለም የትምርት ጉዳይም በዛ መልኩ መሰጠት ነበረበት ወይ የሚለውም አንድ እሹ ሊሆን ይችላል ዝሮ ዝሮ ምንድነው ሰው ወደ አልሆነ ወይም ወደ እዚህ አነ ጥያቄዎች ወደዚህ ሌቭል ኦፍ ኮንፍሊክት ሊደርስ የቻለውበት ምክንያት የትላየ አለ መስማት ጥያቄዎችን አለ መስማት ኢግኖር ማድረግ በዛ መልኩ መሄድ ስላለ ይመስለኛል ስለዚህ ቅድም ዶክተር ሙለታ እንዳለው በርግጥ አዳምጦ በተለይ ፓርቲኩላርሊ ሩቱ ላይ ገብተ አዳምጠ የምትሰጠው ምላሽ የበለጠ በአንድ ሀገር ነው ያለ ነው ክልሎችም ያናክል ጉዙፍ የሆነ እንትን የላቸውም በተለይ በዛ አካባቢ ያሉ ሰዎች በጣም ተቀራርበው የሚኖሩ ለብዙ ዘመናት እንደዛ አንድ ጥያቄ ራሱ አንስቶ ማያውቁ ናቸው እንስከማቆ ድረስ ከተወለድኩበትና እውቀት ወይም ደግሞ የማወቅ ችሎታ አስቀደረስኩበት ድረስ ባለው እንትን እንደዛ አንድ ጥያቄዎች ተነስተው አያውቁም ግን ምንድነው ፊውል ያደረገው እነዚህ ነገሮች ተከማችተው ይሄን ነገር ሊወልድ ይችላል ማለት ነው ስለዚህ በአጠቃላይ እኔ አጽንኦት መስጠት ፈልገው ነገር ምንድነው የማንነት ጥያቄ የሚለውን ነገር ሚኒንግለስ እንዳይሆን ወይ ደግሞ ትርጉም አልባ እንዳያደርገው መተንተን መቻል አለበት ምንድነው ያዘው ይሄ የማንነት ጥያቄ የሚለውን ነገር ምንድነው ያዘው ተብሎ በግልጽ ተተንትኖ መቅረብ መቻል አለበት ዝም ብለ የማንነት ጥያቄ ያለው ይሄ ያለው የሚለው ነገር በትክክል ጥያቄውን አድረስ ማድረግ ስለማይቻል ማለት ነው በዚህ አነት እይታ ነው የማይሆነው እንደምንሻ ማለት ነው እዚህ ለመጨመር የምፈልገው ነገር እንግዲህ የማንነት ጥያቄ የሚለውን አብርሃም ያነሳው እንደሽው አለ እሱ ጥያቄ በውስጡ ምንድነው ያዘው የሚለው እንግዲህ ከተለያየ ኮንቴክስት ማየት አለብን ከብርትሰቡ ጥያቄ አንጻርና በህገ መንግስቱ ደግሞ የማንነት ጥያቄ ማነው ኤክሰርሳይዝ ወይም ጥያቄ ማቅረብ የሚችለው የሚል በህገ መንግስቱ ያስቀመጠው ነገር አለ ይሄ ዝም ብለን አውርደን ነው አሁን ያለው ጥያቄ ብንወስደው በህገ መንግስቱ ትሪት ብናረገው መፍትሄው ሊያመጣልን ይችላል ወይ የሚለውን ማየት አስፈልጊ ነው ይያስባለኝ ከዚህ ጋር በተያያዘ በተለይ አክቹአሊ የማንነት ጥያቄው ዝም ብሎ ኦሪጅናል የመጣ ነው ወይስ ሌሎች ነገሮች እንትን ብለውት ተደምረው የተፈጠረ ጥያቄ ነው የሚል ምክንያቱም አንዳንዴ sense of isolation ወይም exclusion ምንድነው የመገለልና ወይም ደግሞ ከሌላው በተለየ ተጎድቻለሁ አይነት ስሜት እየሰፋ በሄደ ቁጥር ይሄ በለማት ሊሆን ይችላል በማልካም አስተዳደር ሊሆን ይችላል በተሳትፎ ፖለቲካው ክልና ተሳትፎ ሊሆን ይችላል በቋንቋም ሊሆን ይችላል ስለዚህ አንተ ትግራዋይ ነኝ ብለህ ያመንክ ያንን ጥያቄ አንተ ሰንስ አርገው ማጣቀ ነገር ራሱ ትግራዋይነትን ኮስችን ወይም ጥያቄ ውስጥ ሊገባ የሚችልበት ሁኔታ አንዳንዴ ያጋጥማለሁ ባለማወቅ ነው ብዙዎች ቋንቋህን ይወዱትና ለምሳሌ እኔ ፐርሰናሊ ሰንስ ያረኩት ድሮ 10ኛ ክፍል እዚህ መቀሌ ነው የተማርኩትና እዚህ መጥቼ ሳወራ እንደወረደ ማለት ነው የራይኛ አክሰንት ትግርኛ ሳወራ ከባድ ነበር ለኔ ገና ወጣት ነኝ ማለት በራሴ እንትን ብለህ ለመሄድ አስቸጋሪ ነው ስለዚህ ከጓደኞቼ ጋር ለማውራት አብረውን ከሚማሩ ጋር ለማውራት በጣም መቸገር ነበር የሆነ ስናገር የመሳቅ ምናምን ሁኔታ አለ ስለዚህ ምንድነው ይሄን ያክል ዲፈረንስ አለ ወይ ምናምን ብለህ ታስባለህ ከዛ እንዲህ ይያለ ይሄድና የመልካም አስተዳደርም የልማት ተጠቃሚነቱ የፖለቲካ ሪፕሬዘንቴሽን ፖለቲካ ውክልና ጭምር ይሄ በክልል ውክልና በክልል ላይ ለህዝብ ምን ያክል ተወከልኩኝ የሚለውን ነገር ምክንያቱም እኔ ራያ አንድ ራያ ሆኖ ትግራይ ነኝ ብሎ ሲያስብ የመጀመሪያ በትግራይ ፖለቲክስ ውስጥ በተለያዩ ፖዚሽኖች በሲያሚዎች ላይ የራሱ ፎቶ ማግኔት ይፈልጋል ልክ ፎቶግራፍ ተነስተ ፎቶን ፕሪንት ሆኖ ሲወጣ መጀመሪያ መታየው የራስን ፎቶግራፍ ነው ከብዙ ሰዎች ካለበት ፎቶ ማለት ነው ስለዚህ በዛ ስቴት ኢንስቲትዩሽን ውስጥ አንተ ራስን ትፈልጋለህ አለሁኝ ወይ የለሁም ወይ የሚለውን ነገር ማረጋገጥ ትፈልጋለህ ስለዚህ በብዙ መልኩ ነው በሎካል ሌቭልስ እኔ የመረጥኩት ምፈልገው ነው ያስተዳድረኛለሁ ወይ የሚልም ጥያቄ በጠየቅ ትፈልጋለህ እነዚህ መሰል ጥያቄዎች ተደምረው ነው አሃ እኔ ሌላ ነኝ እንዴ ኦሪጂናሊ ያላደግክበት እንትን ያላልክበት እንዲህ ኤክስፓንሽኑ እየሰፋ ሲሄድ እኔ ፊል ያረኩት እንትን ነው ለምሳሌ አንድ ማንሳት ምፈልገው ቋንቋ በቋንቋ መሆራን ማለት የትግርኛ ቋንቋ መሆራን ለምሳሌ የሚቀርብ አንድ ነገር አለ የማይመቸኝ ማለት ነው ጥሩም ያልሆነ
ምንድን ነው የሚለው የተስተካከለን ያልተስተካከለ ትግርኛ ወይም ትግርኛ ምዕሩይን ዘይ ምዕሩይን ትግርኛ የሚባል አምጥቷል። የትኛው ነው ምዕሩይ የትኛው ነው ዘይ ምዕሩይ? ማን ነው ሰማዓራራይ ወይም ደግሞ የሚያስተካክለውስ ማን ነው? ስለዚህ ይሄ ኦኬ ያ ለትምርት ለካሪኩለም ኮመን የሆነ ነገር ልትጠቀም ትችላለህ። ተመሳሳይ የሆነ ኮንተንት ተመሳሳይ እንትን በፐብሊክ አገልግሎት ህዝቡ አገልግሎት የሚያገኝበት እንትን በተቻለ መጠን ትግርኛ ነው የሚናገረው ትግራይ ነህ ይያልኩ ያለው ትግርኛ ነው ያወራ ያለው ብትለው ነው ሌላ ጥያቄ ነው ፖዝ ያረከ ያለው ልክ በዛኛው ክልል የኛ አካባቢ ናቸው የሚሏቸው የራያ አካባቢ ኢቭን እነሱ ጋር ያሉት የራያ አካባቢዎች የኛ ናቸው ይሉና ግን እዛ አካባቢ የተወለዱ ልጆች ትግራዮች ናቸው ብሎ ከተለያየ ፖዚሽኖች እንትን እንደሚሏቸው እንደሚያባሯቸው በዛ ውስጥ እንዳለ ፓራዶክስ ነው እዚህ የሚፈጠረው ማለት ነው። ትግራይ ነህ ራያ ትግራይ ነው ይያልከው ያ ትግርኛ አክሰንት እንትን ግን ትግርኛ ወደ አማርኛ እንትን ይላል ወይ ወደ ኦሮምኛ ምናምን የምትለው ከሆነ ራስህ ነው ያንን የአይደንቲቲ ደን ይደመር በተለይ መልካም አስተዳደር የተሳትፎ ፖለቲካው ተሳትፎ የፍትሃዊ ልማት ተጠቃሚነት ቀድሞ የተነሱ ብዙ የልማት ችግሮች አሉ። አይ ነው አስቸጋሪ ነው የሚሆነው እና ውክልናውም እንደዚሁ አብርሃ ያነሳው ውክልና በጣም እዛ ስትሄድ እኔ አሁን አባቴ ሁሉ የሚለኝ ነገር አለና የመጀመሪያ ነጻ ሲወጣ የመጀመሪያ ባይቶ አቦንበር ወይም ደግሞ ሊቀመንበር ነው እንትን ነው ዘን አፍተር ሊቀርቡት አይችሉም። ምክንያቱም በሚዲያም ይሁን በምንም በፍጹም እንዳይኖር ነው የሚፈልገው ምክንያቱም ትክክለኛውን ነገር ስለሚላቸው። ስለዚህ ይህንን አዘግራስ ሩትስ ወላጆቻችን አላማጣ ብቻ ሳይሆን ኢሹ ስለሆነ አሁን ሳይሆን እንደዚሁ ሰፋ አድርገን ማየት የምንችልበት ጉዳይ ነው የሚሆነው። ስለዚህ ዋናው ጥያቄ የመልካም አስተዳደር ችግር አዎ አይደለም በራ በኢትዮጵያ ደረጃ አለ ደን በትግራይ ሁሉ በሁሉም አካባቢ አለ የመልካም አስተዳደር የፍትህ ችግር ማለት ነው። ምንድን ነው ታዲያ ይሄ ችግር ባላማጣ የተለየ ስለሆነ ነው ብለን ጥያቄ ማንሳት ያስፈልገናል ወይስ በተለየ መልኩ መደረግ አለበት? ምክንያቱም ከሌላ ክልል ከምናምን የመጣ ኃይል ብለህ ምክንያቶችን ኤክስተርናላይዝ እያደረግ ራስህን ቢልድ ማድረግ አትችልም እና ምናልባት እዛ ላይ ጠለቅ ያለ ዲስከሽን ሳያስፈልግ አይቀርም። አብርሃ መሰለ ምን ነው ከዶክተር ሙለታ መጀመሪያ ከሰጠን ገለጻ በኋላ አብርሃ መሰለ ተጨማሪ ነጥቦችን አስተውልናል። የማርከሳ ደግሞ ሙር ኢሹዎችን ወደ መሬት የነኩ ነገሮችን አስቀምጦልናል። እንዲያውም እንደ ቀጣይ ያስኳቸው ነጥቦች ሙር ግልጽ አድሬስ አድርጋቸዋቸዋል። ምንድን ነው እኔ ራሴ ማለት ነው እንዲያው ስለ አካባቢ ውስን እውቀት ነው እንዳለው ሰው ሆኜ ሳየው፣ አንደኛ የመልካም አስተዳደር አሁን የማርከሳ ጥሩ ነጥቦች አንስተዋል። ያ የመልካም አስተዳደር ቅሬታ ማለትም ቦታ ሊኖር የሚችል ቅሬታ ሊቆሰቁሰው ወይ ሊያባብሰው ይቻላል። ሌላ አይነት ቅሬታ ሲኖር ነው አትሊስት ኮ ኢቭን ሽፋኑ እንኳን ቢሆን ማንነት ቅድም አንተ እንዳልከው አብርሃ እንዳለው መፍታታት አለበት። ምንድን ነው እዛ ውስጥ እየቀረበ ያለው ነገር ምን ኩዌስችን አለኝ ነው ምን ጥርጣሬ አለኝ ወይ ደግሞ ያልጣመ የጎረበጠኝ ነገር አለ እያለ ሊሆን ይችላል። ያጎረበጠ ነገር ምን ይሁን ተራ ምንለው ሊሆን ይችላል። ምሳሌ የአክሰንት ልዩነት የዘይቤ ልዩነት ቢግ ዲል ላይሆን ይችላል። ግን ሌላ ብስጭቶች፣ ሌሎች ቅሬታዎች ኢቭን በግል ህይወቱ ይሁን ሰው ወይ አላግባብ ክትራክ ተባረረ ወይ አላግባብ ክታሰረ እንደዚህ እዛ ላይ ይደመራል። ድሮንስ ቢሆን አይን ነገር ወደ ማለት ይሄዳል። ይህን ደግሞ ለመጠቀም የሚፈልጉ ሌሎች ኃይሎችም ይኖራሉ፣ ይመጋገባል። አሁን ስለዚህ እኔ የማንነት አይደለም የመልካም አስተዳደር ነው እንጂ ሲባል ኦፍኮርስ ትግራዊ አይደለሁም እያለ አይደለም ለማለት ተፈልጎ እንደዛ የሚባለው እሱ ያው እናንተ ተረድታላችሁ። ነገር ግን ሁለቱን ለይተን ማየት እንችላለን ወይ እየተመጋገቡ አይደሉም ወይ? አንዳንድ ጊዜ እኮ ማንነት እንደ ባርጌኒንግ ካርድም ጭምር ነው። የሆነ አካባቢ ላይ ክልል ብሆን ወይ ብሄር ብሆን ወይ ናም ብባል እንደዚያ ነገር አገኛለሁ ብሎ ብሄርነት ክሬም ያደርጋል። ሰደው ምሳሌ ደቡብ ማለት ጥያቄ ነው ያለው። አንድ ወቅት ላይ የአንድ አካባቢ አካል የነበረ ሌላ ጊዜ ዞን ብሆን ተጨማሪ ባጀት አገኛለሁ ብሎ የማንነት ጥያቄ ሊያነሳ ይችላል፣ ሌላ ቅሬታ ስላለው ማለት ነው። በሌላ በኩል ደግሞ ኢቨን የበለጸገ ሀገር ውስጥ እንደና እንግሊዝም አይተናል መልካም አስተዳደሩም ኢኮኖሚው ጥሩ ነው እያልከው ስቲል ማንነት ጥያቄ ሊነሳ ይችላል። አንዳንድ ጊዜም የተያያዙ ናቸው፣ አንዳንድ ጊዜም ሊለያዩ ይችላሉ። የኢኮኖሚና ኢንፍራስትራክቸር ቅሬታ ሳይኖርህም ዋን ጥያቄ ሊነሳ ይችላል። ግን እንደኛ ባለ አገር ግን ብዙ ጊዜ ከናሽናል ኬኩ ላይ የምታገኘውን ድርሻ ማሻል ጥያቄ ማለት ባርጌኒንግ ስትራቴጂም አድርጌ ወስደዋለሁ እና
ሶ በዛ መልኩ አንደርስታንድ ማድረግ ሳይገባ ማለት ይቻላል ወይ? ኤኒዌይ ይሄን ማዳበሪያ ነው እንትላልኩት እናንተ ግን ያዛችሁ ያለሽ ማስተዋሻ እንዳለስ ደግሞ ወደ እንግዲህ እኔ ቅድም ያነሳኋቸው ነገሮች ዋና ዋናዎቹን ከኔ ግንዛቤ እዛ መድረኩ አካባቢ ከተለያዩ ኢንፎርማልም ፎርማል መድረኮች የሚያገኙዋቸው ሐሳቦች ነው ያነሳኋቸው። ኋላ ግን ያው ወንድሞቼ እሱን ማዳበሪያም ይሁን ነገሮች ያነሱታል። እንግዲህ ይሄ ማንነት የሚለው በህገ መንግስቱ እንግዲህ የህገ መንግስት ባለሙያ አይደለም በህገ መንግስቱ የራሱ የሆነ ያስቀመጠው መለኪያዎች አሉ። እንዲሁ ግን ማህበረሰቡ እዛ መድረክ ላይ ብዙ ኢምፕረስ የሚያደርጉ ነገሮች የተነገሩ ነበሩ። ማንነት አንዱ መለኪያው ቋንቋ ነው፣ ባህል ነው፣ ስነ ልቦና ነው። በሐዘንም በደስታም በስነ ልቦና የማህበረሰቡ ስነ ልቦና እሱ ነው አንድ ማህበረሰብ ማንነት ብሎ የሚገልጸው ሲሉ ትላልቅ ሰዎችም ሲያነሱ ነበር። እና ይሄ እንደተጠበቀ ሆኖ አሁን ዳንኤልም እንዳነሳው የማንነት ጥያቄው በግልጽም ተነስተው ነበር። በግልጽ እንደተባለው ካሁን ካለው ሀገራዊ ፖለቲካው ሁኔታ ይሄን ካላደረግ ይሄ የኢንፎርስመንት መካኒዝም ነው የማንነት ጥያቄው ተገል ያለው አለው ደርሶብኛል ስለዚህ ሊዩዘን መሆን አለብን ሊዩዘን ከሆነ የተለየ ጥቅም እናገኛለን ራስ በራሳችን እንተዳደር በራሳችን ልጆች እንተዳደራለን የሚል እንደ መደራደሪያ ነጥብ እንደሆነ ሲነሳ ነበር ኦፕንሊ ዛ መድረክ ላይ ማለት ነው። ከቋንቋ ጋር ተያይዞ የተነሱት ቋንቋ ጋር ለምሳሌ ዘይቤ አሁን የንግድ ቤቶችና ሆቴሎች ምናምን ሲጻፉ ለምንድን ነው በእኛ አካባቢ ማህበረሰቡ በሚረዳው ቋንቋ የማይሆን የሚሉ ሁሉ እስከዚህ ነው ሲነሱ የነበረው። ስታንዳርድ የሆነ ትግርኛ ሊኖር ይችላል ለስነ ጽሁፍ ለምን ምን ተቀምበት የዚህ አካባቢ ተወላጅ ሆኑም በዛ በራሳቸው ቋንቋ ስነ ጽሁፍ መጻፍ ይችላሉ። አትሊስት ግን እነዚህ የንግድ ሱቆች የኛ ይሄ ሎካል ኮሙኒኬሽን ግን በራሳችን ዘይቤ ለምን አይጻፉም እስከሚል ነው ሲነሳ የነበረው ማለት ነው። ስለዚህ እነዚህን ሁሉ ተደማምረው ነው እርግጥ ልማትና እነዚህ ልማት ጥያቄዎች መልካም አስተዳደር ጥያቄዎች ከማንነት ጋር የሚያያዙበት እድል ሰፊ ነው። ምክንያቱም ካለማ ገበሬው አርሶ አደሮች ሲያነሱ የነበረው እኛ ማንነታችንም ይሁን ምን ለካው በጥቅማችን ነው። ስለዚህ እኛ እዚህ ያሉት ጉድጓዶች እዚህ ያሉት ልማቶች እስከለሙን ድረስ ማንነት ማለት መጠቀም ነው ብለውም ጠባብ በሆነ አገላለጽ ጠባብ ኢንሰንስ በራሳቸው በገባቸው ልክ ማለት ነው በገባቸው ልክ ሲያነሱት ነበር ማለት ነው። ስለዚህ ሁለቱ የማይነጣጠሉበት እድልም እንዳለ የተነሳበት ሁኔታ ነው ያለው። ራስ በራስ መስተዳደር ሲባል ቅን በሆነ መልኩ የሚነሳው በራሳችን ልጆች ለምንድን ነው የማንተዳደረው እዚህ አካባቢ አስተዳዳሪ ጠፍቶ ነው ወይ ከመሃል ትግራይ አካባቢ የሚመጣው የሚል ነው። በሌላኛው ጫፍ ነው የሚነሳው ልዩ ዞን መሆን አለብን መድረኩ ላይ ሲነሳ ልዩ ዞን መሆን ልዩ ዞን ማለት ምን ማለት ነው ሲባል ደግሞ ርቀት ሄደው አይገልጹትም። በቃ ልዩ ዞን መሆን አለብን እኛ የምንጋ የምናገረው ቋንቋ የተለየ ነው ቋንቋችን ትግርኛ ነው ራይኛ ነው ራይኛ ነው ስለዚህ እኛ ቋንቋ ትግርኛ ሳይሆን አማርኛም አይደለም ትግርኛም አይደለም ራይኛ ነው እስከሚል ይመጣ ማለት ነው። ግን እንግዲህ እስካሁን እኛም እንደምናቀው እንደ ቀለም የቆጠረ ሰውም በቋንቋዎች ምደባ ላይ እስካሁን ራይኛ የሚባል ቋንቋ አልተገኘም። እና ይሄን እንደ እንትን የሚያነሱበት ሁኔታዎች አለ። አብርሃ እንዳለው እርግጥ ነው ይሄ የአፍ መፍቻ ቋንቋም እንደ አንድ ኢሹ ነው የነበረው። አንድ አራት ቀበሌ የሚሆኑ ማህበረሰቦች አማርኛ የሚናገሩ አሉ። ለምሳሌ አንድ ቀበሌ ባነሳ ሰሌን ውሃ የሚባል ቀበሌ አለ። ከድሮ አንስቶም በድሮ በኃይለ ሥላሴ በ1949 ዓመተ ምህረት ከበር ተክላይ የሚባል አካባቢ ጀምሮ እስከ ታች ኮረም በታች ጀምሮ ወደ ወሎ ጠቅላይ ግዛት ኮረምን እስከ መካን የሚባል አካባቢ ጀምሮ ደግሞ ወደ ዋግ አውራጃ ይሄኛው በራያና ቆባ አውራጃ ሲካለል ጀምሮ የሰሌን ውሃ የሚባል ጣቢያ ግን በጨርጨር ወረዳ ነው የነበረው። ጨርጨር ደግሞ በታሪክ በትግራይ ጠቅላይ ግዛት ነው የነበረው። ስለዚህ ምንድነው ያነሱት ከዛ የመጡ ሰዎች እኛ በቋንቋ አማርኛ ብንናገርም ማንነታችንን ማንነት የውስጥ ስለሆነ ከውስጥ ስለሆነ ማንነታችንን
የምንርሳበት መንገድ የለም። ስለዚህ እኛ በታሪክም አሁን አማራ ያሁን አማራ ክልል ተብሎ ወይም በሚጠራው ክፍል ወሎ ክፍለ ሀገር ሆነንም አናቀም። ግን ይሄ አሁን ልጆቻችን እኛም በከፊል አማርኛ ስለምንናገር አማርኛ ያፍ መምጫ ቋንቋ ልጆቻችን በዛ ቢማሩ በዛ ተማርን ማለት ማንነታችን ጠፋ አይደለም እስከሚል ያነሱት ነበር በመሳሪያ ያስደገፉ ማለት ነው። እና እነዚህ ነገሮችም እንደ አንድ ኢሹ ሆነው ይነሳሉ ማለት ነው። ስለዚህ እነዚህ መፍትሄ ማግኘት አለባቸው። ህገ መንግስታዊ ጥያቄ ናቸው። ህዝቦች ናቸው የሚያነሱት። በአንድ የትግራይ ክልል በራያ ላማጣ ወይ ባላማጣ አካባቢ የሚኖሩ ህዝቦች ይሄን ጥያቄ ህገ መንግስታዊ ጥያቄ ነው፣ ለጅትመት ጥያቄ ነው፣ ይሄን መመለስ አለበት የሚል ነው። ስለዚህ ዝሮ ዝሮ ግን እነዚህና ሌሎችም ተደማምረው ቅድም ያነሳሁት ነው። ሄዶ ሄዶ ማጠንጠኛው በራሳችን አልተዳደርንም፣ ራስ በራሳችን አልተዳደርንም፣ በሀገራችን ልጆች በልጆቻችን አይደለም እየተመራን ያለ ነው። ይሄ በመሆኑ የሚመጡት አመራሮች የዛን አካባቢ ስነ ልቦና በደንብ የገባቸው አይደሉም። ስለዚህ በተሻለ መጠን የየአካባቢ የራሱ የሆነ የስነ ህዝቦች የራሳቸው ስነ ልቦና ስላላቸው ባህል ስላላቸው ይህን የሚረዳ አመራር መንጣት አለበት፣ በዚህ መተዳደር አለብን የሚል ኦነስት የሆነ ሀሳቦች ሲንሸራሸሩ ነበር ማለት ነው። ስለዚህ ይሄ ለምንድን ነው አላማጣ አካባቢ የተለየ ሆኖ? ምክንያቱም የሀገራዊ ችግር ነው የሚል በጣም መወያየት ያለብን ጉዳይ ይመስለኛል። ለምንድን ነው የተለየ የሆነው? ለምንስ በሰፊው አሁን ገፍቶ ከ27 ዓመት በኋላ መጣ የሚለው ነገር አይ ቲንክ ከህግ አንጻርም ከህገ መንግስት አንጻርም ብናየው መልካም ይመስለኛል። እዚህ ላይ ግን እኔ ከተገነዘብኩትም የግሌ አስተያየትም ለምንድን ነው አሁን ገፍቶ የመጣው የሚለው አሁን የተለያየ አካላት ኢንቮልቭ እጅ አለበት ህብረተሰቡም እንደሚለው ማለት ነው። ስለዚህ ይሄን የህብረተሰቡን ቀና የሆነ ጥያቄ በራስ መተዳደርም ይሁን የቋንቋና የባህልም ይሁን የልማትም ይሁን የመልካም አስተዳደርም ይሁን ይሄን ግን ይሄ ያልተደረገልህ በማንነትህ ስለምትጠረጠር ነው ስላልታመንክ ነው የሚል መቀስቀሻ ነገሮች አሉ። ስለዚህ ይሄ ማን ነው የሚቀሰቅሰው ምንጩ የት ነው የሚለው ነገር ሌላ ፋርዘር ጥናት የሚያስፈልገው በመንግስት ደረጃ መታየት ያለበት ነገር ይመስለኛል። ግን ማህበረሰቡ እኔ ከተገናኘሁባቸው ማህበረሰቡ በግልም ይሁን ጥያቄው እኮ ይሄ አይደለም፣ ይሄ ጥያቄው ወደ ሌላ መንገድ ስለተወሰደብን ነው የሚሉ ብዙ ሰዎች የሚያነሱት ነገር ነው ማለት ነው። ስለዚህ ይሄ ቀጣይ ወንድሞችም በዚህ ላይ ተጨማሪ ነገር ሊሰጡበት ይችላሉ። ሌላው አብርሃ ያነሳው ይሄ የህብረተሰቡ ውይይት የሚባል እንግዲህ ያላማጣ የገጠር አላማጣና ወይ የራያ አላማጣና የከተማ አላማጣ ህዝብ እናየው አሁን በ2009 ያለው ፕሮጀክሽን ወደ 150 ሺህ የተጠጋ ህዝብ ነው ያለው። ስለዚህ ኢን ሪያሊቲም ይሄን 150 ሺህ ህዝብ ባንድ ላይ መሰብሰብ አይቻልም። አብርሃም እንደዛ እንዳል ሆነ ይገባኛል። ስለዚህ የህብረተሰብ መንግስት እንደጋጣሚ የመንግስት ተወካይም የመጀመሪያው ስብሰባ ላይ የመንግስት ተወካይም ስለነበር ምንድነው የተባለው ይሄው ውይይት በዞን ደረጃ ጀምሮ በየወረዳው እየተካሄደ እስከ ቀበሌ ድረስ እስከ ሁሉም በየቀበሌ ሁሉም ህብረተሰብ የሚሳተፍበት ፕላትፎርም ይፈጠራል የሚል ነው የነበረው። ምክንያቱም በላይ እንግዲህ ተወካዮቹ ሬል ተወካዮች ናቸው ይባላል። እዛ አካባቢ ስብሰባ ሲገባ እነዚህ አንዴ ከአዲስ ሾህ ተጭ ነው የመጡ ነው ይባላል፣ አንድ ጊዜ ከኦኬሃ የመጡ ነው ይባላል። እኛን አይወክሉንም ያው እንደሚባል እኔ በአካል ሰምቻለሁ። ዞሮ ዞሮ ይሄ የመንግስት አሰራር ነው በዛ መልኩ። ግን አንድ እኔ ደስ ያለኝ ነገር ግን በሁሉም መተካሄዱ መድረኮች ግን ምንም ሰው ሳይሸማቀቅ ነበር ሀሳቡን ሲገልጽ የነበረው። ፎርዛት ማተር እኮ ቀድም አብርሃ እንዳልከው ሁሉም ሰው እኮ በአንድ ላይ ተስማምቶ አልወጣም። የማንነት ጥያቄ ትክክል፣ እኔም የማንነት ጥያቄ አለ ብዬ አምናለሁ፣ የህብረተሰቡም ጥያቄ ነው ብዬ አምናለሁ ብለው የግል አቋማቸውን ይዘው የወጡ ሁሉ አሉ በየመድረኩ ማለት ነው። ስለዚህ ያ የህብረተሰቡ ውይይት ቀጣይነት እንዳለው እስከ ቀበሌ እስከ ታችኛው ማህበረሰብ ሁሉም በየደረጃው የሚወያይበት ፕላትፎርም እንዳለ መንግስት ገልጾ የገባበት ነው የነበረው። ስለዚህ ያ የህብረተሰብ ተወካዮች ግን እንግዲህ ህብረተሰብ ትክክል ናቸው ወይ ትክክለኛ ተወካዮች ናቸው ወይ አሁን ይሄ በምን እንደምናረጋግጠው እኔም ለእኔም ግልጽ አይደለም። ዞሮ ዞሮ ግን ከሁሉም የህብረተሰብ ክፍሎች እንደነበሩበትና ሀሳቦች ጥያቄዎች
በተረዳው ሁሉም በተረዳው መንገድ በግልጽ ይንሽራሽሩ እንደነበር ነው። እስከመጨረሻም በተለይ በዚህ ማንነት ጥያቄ እስከ ልዩ ዞን ነው መሆን ያለብን፣ ልዩ ዞን ምንድነው ክራይቴሪያው እንኳን ባይገለጽ መሆን አለብን የሚል በተለይ ባላማጣ አካባቢ ያደረግነው ውይይት ይሄ ጠንከር ብሎ የተነሳ ነበር ማለት ነው። በሌላ ባንጻሩ ደግሞ በዞን ደረጃ ያደረግነው ምክክር ደግሞ የተለየ እንትን ነበረው። ለምሳሌ በወጣቶች መድረክ ላይ በኮረም ከተማ ያካሄድ ነው እስከ ጫፍ ከሌሎች አካባቢዎች የመጡ ወጣቶች ይሄ ጥያቄ ለኛ አይመለከተንም፣ ከጨርጨር ከመሆኒ ከማይጨው ከአላጀ ከኮረም የመጡ ይሄ ጥያቄ ለምንድን ነው በዚህ አጀንዳ መታወያዩ? እኛ የማንን ጥያቄ ራያነታችን አውቀን ያደርነን ራያ ትግራይ መሆናችን እናቃለን። አሁን አይደለም እናቀው ማንነት ገና ጦት سنጣባ ነው እናቀው። ስለዚህ ዞኑ በዚህ አጀንዳ ላይ ለምን ነው በማይመለከተን አጀንዳ ያሰበሰባችሁን? ስለዚህ ይሄ ጥያቄ ያለበት አካባቢ ካለ ስፔሲፊካሊ ለየት አርጋችሁ ከሁሉ ማህበረሰብ ጋር ውይይት አርጋችሁ አድሬስ ለምን አታደርጉትን የሚል ሁሉ የተነሳበት ሁኔታ ግን ላይ መስልም ወይ ጀስት ፍሪ ሁሉ ማለት ትልቅ ጥያቄ ይመስለኛል። ይሄ ለምሳሌ ማይጨው ላይ ያለ ኦብቪስሊ በቅርበት ስለማቀው ምንም ጥያቄ የለም። በዚህ ማንነት እኔ አማራ ነኝ ወይ ትግራይ አይደለሁ ምናም የሚል ጥያቄ አይደለምና ስለዚህ ከማይጨው ወጣት ወስደ ዛ ስታረገው ኢንስቴድ ኦፍ ከተለያዩ አካባቢዎች ጥያቄ ባልተነሳባቸው አካባቢዎችን ከመታወያይ ጥያቄ በተነሳበት ስፔሻሊ አላማጣ ገጠር አላማጣ ከተማ አላማጣ ሁለቱም ወረዳዎችን አርገ ሰፊ ህዝብ ፓርቲሲፔት ያደረገበት ስብሰባ ብታረገው የተሻለ አይሆንም ነበር ወይ? አለበለዚያ የነዛ ከሌላ አካባቢ ጥያቄ ያላነሱ ህዝቦችን አምጥተህ መድረክ ላይ ስታረግ የነሱን ኦቨርዌልም ወይም ደግሞ ሊውጧቸው አይችሉም ወይ? በድምጽ በተሳትፎ ሌቭልም ሊያጠባ አይችሉም ወይ? ብናየው እንደዛ ብየ ምናል ባካባቢ ጥሩ። ለዚህ ደግሞ ምንድነው መነሻው ምንድነው የሚለው የራያ ጥያቄ ነው የሚለው የራያ የማንነት ጥያቄ ነው የሚለው ይሄ ራሱን ኮሚቴ ብሎ የሚጠራ ምን የተለያዩ ህብረተሰቦች የሚያነሱት የራያ የማንነት ጥያቄ ነው የሚለው። እንግዲህ ራያ ማለት ደግሞ ተሪተሪው ባሁን ሁለት ራያ አለ። በአማራ ክልል የሚተዳደር የራያና ቆቦ ወረዳ ራያ ነው የሚባለው። በትግራይ ያለው ራያ ደግሞ ከጫፍ ዋጃ እስከ ጫፍ አድጉደም ያለው ራያ ነኝ ብሎ ነው የሚያምነው። ይሄ ተሪተሪ ይሄ ህዝብ ራያ ነው የሚባለው። ስለዚህ በላይ ደረጃው ውይይት ያስፈልገበት ምክንያት ገለጻን ተደርጓል ባይዘው ያስፈልገበት ምክንያት ጥያቄው ስፔሲፊካሊ የራያና ማጣ ወይ ከተማ ለማጣ አይደለም የሚለው የራያ የማንነት ጥያቄ ነው የሚለው። ስለዚህ የራያ የማንነት ጥያቄ የሚል ከሆነ ጥያቄው የመሆኒ ሰውም የራያ አዘቦ ህዝብም ይመለከተዋል፣ የጨርጨር ሰውም ይመለከተዋል፣ የኦፍላም የኮረምም የማይጨውም የዳመሆንም የአላጀም ይመለከተዋል። በዚህ ላይ አቋም ግልጽ መደረግ አለበት በሚል ታሳቢነት ነው። መጀመሪያ መድረኩ ከላይ ወደታች ነው ፍሎው ከላይ ወደታች ከተደረገ በኋላ እኮ ኦሬዲ ተጀምሯል። በየከተማ ለብቻው ገጠር ለብቻው እንዘን እንደዛ ብሎ ደግሞ እስከ ቀበሌ እያንዳንዱ ሰው ፓርቲሲፔት የሚያደርግበት ሁኔታ ፕላትፎርሙ እንደዛ ነው የተዘረጋው። ስለዚህ በዞን ደረጃ የማይመለከታቸው አካላት የተሰበሰቡበት ምክንያት ጥያቄው ብሮድ ስለሆነ ነው። የራያ የማንነት ጥያቄ ነው የሚለው ምንድነው ዶክተር ሙላት አክቹሊ ያዚ ዶክተር ሙላት ያዚ ፖይንት አንተ እንዳልከው እንዳለ ካድጉደም እስከ ምንድነው ያለው እስከ ወጀ ያለውን ሰብስበስ ታወያይ እንደዚህ አይነት ጥያቄ በተለይ ያላቸው ሊደፈቁ ይችላሉ። በሌላ በኩል ደግሞ እንደዚህ አይነት ጥያቄ መንጸባርቁ ቀበሌዎችን ብቻ ወስደ በማወያየት የራያን ጥያቄ ወይም ደግሞ የራያን ኢሹ ዲፋይን እንዲያርጉ ደግሞ ተፈቅደላቸው አትችልም። ስለዚህ ወይ መጀመሪያው ጥያቄው ወይ ጥያቄው ታይትል የጥያቄው ርዕስ ወይም ታርጋ ወይ ተበብሮ መጀመሪያው መቀመጥ ነበረበት። ጥያቄው ምንድነች ኮን አሁን ኦኬ ራያ ማንነቱ ከዚህ ከዋጃ እስከ ድጉደም ያለው እንደዚህ ነው የሆነ የምንለው ነገር ካለ ኦኬ ደን እንደዚህ ነው ከዋጃ እስከ አድጉደም ደን ከዋጃ እስከ አድጉደም ያለ ደ ሰልፍ ማለት ነው። ሰልፍ ዲተርሚኔሽን ሰልፍ ማለት እኔ ነኝ ራስን በራስ መወሰን አዘርስ ዲተርሚኔሽን መሆን አይችልም ሌሎች ሰዎች ሊወስኑ አይችሉም ይገባኛል። ግን ጥያቄው እንደዛ ነች ወይ ለሚለው ነው እኔ አሁን ዛላ ከተስማማን ኦብቪስሊ ራያ ከዚህ አሁን የተቀሰነው ቦታ በሙሉ ወይ ራያ ራዩማ ዶክተር እንዳስቀመጥከው ወይም ደግሞ ሌላ ቦታ ነን የሚል ካለ ትክክል ይሆናል። ግን እኔ ስኖ ወይ ጥያቄው የኔ ጥያቄ በዛ መንፈስ ነው ወይ ጥያቄው የተነሳው የሚለው ነው ለማየት ስለፈለኩ እዚህ ግን እዚህ ጋር እንዴት ነው ማለት ምንም አልገባኝም። የራያ የማንነት ጥያቄ ሲባል የማንነት ጥያቄ ማለት ምንድነው? እኛ ራያ የሚባል አይዲንቲቲ አለ አማራም አይደለንም
ትግራዊ ማደለንም የሚለው መሰረት አድርገን ነው አሁን ዲስከስ እያደረግን አሁን አስተያየት እየሰጠ ያለው ከዚህ ከተሳትፎ አንጻር ማለት ነው አድግድም እስከዋጃ ድረስ ስንል ማለት ነው ለዛ ከሆነ ኢት ጊቭስ ሴንስ ሁሉ ማሳተፍ ማለት ነው ምክንያቱም ልዩ ዞን ይቋቋምልን እኛ ራሳችን ራያ ራዩማ ቋንቋችንም ራያ ራዩማ የሚል ነው ለዚህ ሰሙን ላየነው ክስተት ምክንያት የሆነው ካልን ስለዚህ ኦኬ ልዩ ዞን የሚሆኑትን ወይም መሆን አለባቸው የሚባሉትን አካባቢዎች ዛሉ ህዝብ እንዲሳተፍ ፈቅላለህ ማለት ነው በዛ ከሆነ ችግር የለውም ነው እንትላለሁ ግን መጀመሪያ ዛ ላይ ጥርት ያለ አቋም ይዘን ብንሄድ ምክንያቱም ማንነት ያቀየም የለም የመልካም አስተዳደር ችግር ነው ይያል ነው የመልካም አስተዳደር ችግር ያለው ደግሞ ያንን አስተዳደር አሁን አይደንቲቲ ብቻ አይደለም ወዝን ለትግራይ ኮሉ ትግራይ ክልል አንድ ቋንቋ እንትን ሆኖ የተለያየ ወረዳዎች ዞኖች አሉ ራያም እንደዚሁ ራያ አዘቦ መሆን ያለ እንደ መሆን ደጋማው አካባቢ ያለ አላማጣ ራሱ የገጠር አላማጣና የአላማጣ ራሱ ሁለት ወረዳዎች አሉ ይያን እንሄዳለን ስለዚህ አንዱ አስተዳደር ከሌላው አስተዳደር ያለው የመልካም አስተዳደር የፍትህ ችግር ሊያይም ስለሚችል እንደ የሁኔታው ማሳተፍ አለብን ነው ስለዚህ ጥያቄ ብንለይ አካሄዱ ምን መሆን አለበት ወዲሽ መሆን ምን ቢሆን የተሻለ ነው የሚለው የተሻለ እንትን ስለሚሰጠን ይያል እስኪ ዶክተር ሙለታ ያው አሳብ አጥቀልልና ወደ አብርሃም ይደርስ እሺ ታጥቀልልለህ ወይስ አብርሃ ተናግረህ ትፈልሳለህ ጥሩ አይ የማን ያነሳት ላይ እሺ እንግዲህ ግልጽ ሆነን እንድንወያይ ማለት ነው ጥያቄው ቀደም እንዳልኩት የራያ የማንነት ጥያቄ ነው የሚለው ልዩ ዞንም ሲነሳ መድረኩ ላይም ሰዎች ሲያነሱት የራያ ልዩ ዞን መሆን አለበት ቋንቋችን የተለየ ነው ራያኛ ቋንቋ ነው ባህላችን የተለያየ ነው የሚል ፐርስፔክቲቭ ስለተነሳ ነው በዞን መድረኩ በላይ እንግዲያም ሁሉም አካላት ስለሚመለከታቸው በዛ ይጀመር ሰብሎ ከዛ በውረድ ተዋረድ ያው እስከ ቀበሌ ቀደም እንደገለጸው እስከ ቀበሌ እንደሚሄድ ታሳቢ ተደርጎ ነው ስለዚህ የራያ የማንነት ጥያቄ ከሆነ ሁሉም ራያታ ይመለከተዋል ማለት ነው ስለዚህ ሁሉም ራያታ ስለሚመለከተው ሁሉም ደግሞ ፓርቲሲፔት ማድረግ አለበት ዘን አሁን ምንድነው የታዘነው እየተጠቀለለ እየተጠቀለለ ወደ አንድ ስፖርት የሄደበት ሁኔታ ነው ያለው ማለት ነው ዶክተር ሙለታ ያነሳው ጥሩ ሐሳብ ይመስለኛል በተለይ አንድ ሰው አማርኛ ተናገረ ማለት ራያነቱ ወይ ደግሞ በራያ ማህበረሰብ ያሉ ጉዳዮችን ትቷል ማለት አይደለም ያለው በጣም ጥሩ ምስማማበት ሐሳብ ነው ምክንያቱም አንድ ሰው መልታሊንጓ ሊሆን ይችላል ብዙ ቋንቋ ይችላል ብዙ ቋንቋ መቻሉ የማህበረሰቡ ያለው እሴቶች አሳጣው ለምን ቢባል ህገ መንግስቱም በትክክል እንዳስቀመጠው ይሄ ህዝብ የሚለው ዲፊኒሽን ወይ ደግሞ ትርጓሜ ሲሰጠው ያስፋፈር ሁኔታ የባህል ሁኔታ የቋንቋ የስነ ልቦና ብሎ ነው ያስቀመጠው እና ቋንቋ ብቻውን ሲንግል አውት አድርጎ አላስቀመጠም የነዚህ ድምር ውጤት ነው አንድ ማህበረሰብ የሚገልጸው ሁኔታ ማለት ነው ይሄ ማህበረሰብ ይሄ ይባላል የሚለው እነዚህ ነገሮችን በአንድነት ሲገኙ ነው ማለት ነው ስለዚህ እኔ ጥያቄው ፎከስ እንዳያጣ የምሰጋው ምንድነው የማንነት ጥያቄና ሌሎች እሽዎች ሌሎች ችግሮች ተነጣጥሎ መታየት የለባቸውም ብዬ ነው ማስበው ለምን ቢባል በአንቀጽ 39 ንዑስ ቁጥር 2 እንዳስቀመጠው አንድ ሰው ቋንቋውን የማሳደግ ባህሉን የማሳደግ የመንከባከብ የመጠቀም ጭምር የዴቨሎፕመንታል እሽው ከመጠቀም አንጻርም ስለቃኘው ማለት ነው በዚህም የአፍሪካ ኮሚሽን የሰብአዊ ኮሚሽን የሰጠው አስተንትኖች አሉ ትርጓሜዎች ህዝብ ማለት ምን ማለት ነው ኢንተርናሽናል ሊሆን ይችላል በአጠቃላይ ያገሩት ህዝብ ሊሆን ይችላል ፒፕል የሚለው ማለት ነው ወይ ደግሞ ግሩፕ ኦፍ ፒፕል ሊሆን ይችላል እንደ ካታንግስ ፒፕል የሚባለው ማለት ነው እና በዚህኛው አባባል በዚህኛው ሴንስ የራያ ህዝብ የሚባል አለ ወይ የሚለው ነገር መታየት አለበት ምክንያቱም ከከላቀልናቸው ወይ የማንነት ጥያቄና ሌሎችንም በተናጠል ካየናቸው ፎከስ ያጣል ጥያቄው እንዳይመለስ ይደረጋል የማንነት ጥያቄ የለም ብሎ መንግስት እንዳያቆም ያስገድደዋል ማለት ነው እነዚህም ግዴታዎች ናቸው ባይዘ መብቶች ናቸው የተሰጡ መብቶች ናቸው መንግስት በፈለገው የሚቀማ በፈለገው የሚሰጥ ጉዳዮች አሉ እነዚህ ሰብአዊ መብቶቻቸው የማስከበርም የማስፈጸምም ኃላፊነት አለበት መንግስት ስለዚህ እኔ የሚገባኝ ምንድነው ራያ ሰፊ እንደሆነ ነው የሚገባኝ እንጂ ጠባብ እንደሆነ አይደለም የሚገባኝ ሰፊ ነው ችግሮቹም ጸጋዎቹም የተለያዩ ናቸው ከአድጉዶም ጀምረ እስከ ዋጃ ስትሄድ ያሉ ችግሮች ተማሳ ችግሮች አሉ ለዛም ነው ቀደም አሁን ይሄ ይመለከተናል አይመለከተንም የሚለው ነገር የተለያየ ችግሮች ስላሉ ነው ስለዚህ ፎከስ እንዳያጣ መንግስትም አድሬስ ማድረግ አለበት ችግሮቹ ለምሳሌ የመሬት አጠቃቀም ችግር በተለየ ሁኔታ የሚነሳው ማለት ነው እኔ ገበሬ ልጅ ነኝ አቀዋለሁ
የመሬት አጠቃቀም ለምሳሌ መሬት የምርታማነትን ለመጨመር የሚያስችሉ ጉዳዮች ነበሩ እዛ። ስለዚህ ለምሳሌ አርሶ አደሩ ለነዛ ግብአቶች የሚሆን አቅም የለው። ምን ያደርጋል? ያከራየዋል። ሲያከራየው ደግሞ ሀብት ገንዘብ ያለው ሰው ይከራየዋል። እዛ ነው የሚሰራው ሰው አርሶ አደሩ እዛ ይሰራል ማለት ነው። በእርሻው ላይ የቀን ሰራተኛ ይሆናል ማለት ነው። ይሄ ነው ችግሩ። ስለዚህ አሁን ችግሩ የላንድ አድሚኒስትሬሽን አንድ ችግር አለ። በጣም ገዝፎ የሚነሳ በጣም ሁሌ የህዝብ ሮሮ የሚያስነሳ ማለት ነው። በዚህም የማዳበሪያ አጠቃቀም የማስገደድ። ስለዚህ እያልኩ ያለሁት ምንድን ነው? ራስን በራስ የማስተዳደር ጥያቄ የማንነት ጥያቄ ጭምር ነው። ምክንያቱም እውቅና የመስጠት ጉዳይ ነው። እኔ እከሌ ነኝ፣ በዚህ መስተዳደር አለብኝ፣ በዚህ መሆን አለብኝ ብሎ ሲጠይቅ ይህንን እውቅና መስጠት አለብን። እውቅና ብትሰጠው ምንም አትጎዳም። ምክንያቱም ግዴታ ኃላፊነት አለብን። እሱ እኮ ነው የመረጠ። በዚህ መንገድ እንደዚህ ይደረግልኝ ካለ የመረጠን መስማት አለብን። ኦሪጂናል ሶርስ ኦፍ ፓወር የሚባለው ከህብረተሰብ የመጣ ነው እንጂ ከግለሰቦች የመጣ ጉዳይ አይደለም። ከዛ ባለፈ ደግሞ የማንነት ጥያቄ የሚባለው ወይ ደግሞ እነዚህ ቅድም የጠቀስኳቸው ኮሌክቲቭሊ ናቸው የግለሰቦች አሉ። እኔ አሁን እንደ ግለሰብ እንደዚህ አይነት ማንነት አለኝ ብዬ ልገልጽ አልችልም። በማህበረሰብ ውስጥ ነው ትርጉም የሚኖረኝ እኔ። ስለዚህ ሸር ማድረጋቸው የኮመን ካልቸር፣ የስነ ልቦና ጉዳይ፣ የቋንቋ ጉዳይ፣ የአሰፋፈር ጉዳይ ነው። ስለዚህ እውቅና ከመስጠት አኳያም ሰፊ ችግር ነበር። ባጭ እውቅና የመስጠት ጉዳይ በቃ እውቅና አይሰጥም። ጥያቄ አለማዳመጥ፣ ጥያቄ ገሸሽ ማለት አንዳንዴም ምን ያመጣሉ አይነት ነገር ማለት ነው። ስለዚህ እነዚህ ኮሌክቲቭሊ ተያይዘው ወደ የማንነት ጥያቄ እኔ ማን ነኝ ታዲያ እንደዚህ ከሆነ እኔ ማን ነኝ የሚለው ጥያቄ ወደዛ ፈርመንት የሚያደርግ ይመስለኛል። ስለዚህ የማንነት ጥያቄ ነው እንጂ የመልካም አስተዳደር ችግሮችማ አሉ የሚለው ነገር የሚለው አካሄድ ትክክል አይመስለኝም። ምክንያቱም ሁለቱንም ተነጣጥለው የሚታዩ ጉዳዮች አሉ። የማንነት ጥያቄ ቶታሊ ወደ ታች ስታወርደው ኮንስቲቱት የሚያደርጋቸው ኤሌመንቶች አሉ፣ ቅድም እንደጠቀስኩት ማለት ነው። ይህም አንኮንዲሽናል ነው የሚለው ህገ መንግስቱ በአንቀጽ 39 ንዑስ ቁጥር 2 ያስቀመጠው ምንም ያለምንም ኮንዲሽን ያለምንም ቅድመ ሁኔታ እነዚህ እውቅና መስጠት ያለባቸው ጉዳዮች ናቸው። ስለዚህ አሁን የራያ የማንነት ጥያቄ አለ ወይ የሚለው ማንነት ምንድን ነው? ዝም ብለን በግርድፉ የማንነት ጥያቄ ብለን ልናልፈው አንችልም። የማንነት ጥያቄ ምን ምን ይይዛል የሚለው ወደ ታች ወርደን ማየት ያለብን ይመስለኛል። ጥያቄዎች አሉ፣ ጥያቄዎች መመለስ አለባቸው፣ አድሬስ መደረግ አለባቸው። ቅድም እንዳልኩት ቋንቋ መቻል ሌላ ጉዳይ ነው፣ ብቸኛው ኤሌመንት አይደለም። የማንነት ጥያቄ ኮንስቲቱት ለማድረግ ማለት ነው አንዱ ኤሌመንት ነው። ፐርሃፕስ የዶሚናንት ኤሌመንት ሊሆን ይችላል በዛ ስለሚገለጽ ማለት ነው። ካልቸርም በቋንቋ ነው የሚገለጸው። ያው የቋንቋ ምሁራን በበለጠ ሊያብራሩት ይችላሉ። ስለዚህ ጥያቄው አድሬስ መደረግ አለበት፣ ጥያቄው ኮንፍሮንት መደረግ አለበት። የነ እከሌ በጀርባ እነ እከሌዎች አሉ፣ እነ እከሌ ያመጡት ጥያቄ ነው ዋትኤቨር የሚለው ነገር ጥያቄውን ገሸሽ ማለት ነው። ጥያቄው ኮንፍሮንት መጋፈጥ መቻል አለበት። ስለዚህ እነዚህ ከተፈቱ በኋላ ባይዞ የማንነት ጥያቄ የሚለው ቀስ እያለ ራሱ እያጠፋ የሚሄድ ጉዳይ ነው። እነዚህ እየመለስክ ትሄድ ራሱ እያጠፋ ይሄዳል። እኔ እየከሰመ ይሄዳል። እኔ እከሌ ነኝ የሚለው ነገር እየከሰመ ይሄዳል። ከዛ ኢኮኖሚክ ሪሌሽንሺፕ ነው የሚሆነው። ለዛም ነው የህገ መንግስቱ መንፈስ ምንድን ነው የብዝሃነታችን እውቅና በመስጠት አንድ የኢኮኖሚክ ማህበረሰብ ኢኮኖሚክ ፖለቲካ ማህበረሰብ እንፈጥራለን የሚለው ግንኙነት እከሌ ማን ነው ይሄ ሰውዬ ማን ነው የሚለው ሳይሆን ምን ጥቅም ያስገኛልኛል የሚለው ኢኮኖሚካሊ በዛ ያስበዋል ማለት ሰፊ ነው የሚለውና የችግሩ ዲስትሪቢሽን እኩል አለመሆኑ የየቅል መታየት ያለባቸው ይመስለኛል። ለምሳሌ ሰፊ ነው ስልኔ የችግሮቹ መጠን ለምሳሌ ከአዱ ጉደም ወደዛ ወደ አላማጣ ወደ ዋጃ እየሄድክ ስትሄድ የእውቅናው ደረጃ እውቅና ለምሳሌ ቅድም የገለጽኳቸው የካልቸር በለው የስነ ልቦና የሌሎች ጉዳዮች የኢንቴግሬሽን ደረጃው እየላላ ይሄዳል ነው። ለምሳሌ የጉድ ገቨርናንስ ባድ ገቨርናንስ እየጨመረ የሚሄድባቸው አጋጣሚዎች አሉ። እነዚህን ለምን ጥያቄ አነሱ፣ በተለየ ሁኔታ አላማጣ ለምን ጥያቄ አነሱ የሚለውን ነገር እንድትመልስ ያስችልሃል። ያ ማለት ግን ሌሎቹ አካባቢዎች ራያ አይደሉም ለማለት አይደለም። በነገራችን ላይ እኔ የመልካም አስተዳደር ወደ አንድ ክልል ወይም ወደ ሌላኛው ክልል መሄድ አይደለም።
እዛ ክልል ደም መልስ ላታገኝ ይችላል ወይ ደግሞ የሆነ ማህበረሰብ ራያ ነው ተብሎ በመውቅና በመሰጠት ምክንያት የመልካም አስተዳደር ጥያቄዎች ላይ መልስ ይችላል ለዛም ነው አሁን ልዩ ዞን መሆን ህገ መንግስቱ ያስገድድም ራስን በራስ ለማስተዳደር ልዩ ዞን መሆን ቅድመ ሁኔታ አይደለም ግዴታ ነው ራስን በራስ ማስተዳደር እንደመብት የተቀመጠ ጉዳይ ነው ስለዚህ ምንድነው ያልኩ ያለሁት እኔ እነዚህ ሰዎች ራሳቸው ዲስቲንግሽ አድርገው የኖር ሰዎች ናቸው ነው እንዴ ያልኩ ያለሁት ራሳቸው እኛ እከለንም ብለው ዲስቲንግሽ አድርገው የኖር ሰዎች ናቸው ትግራይን ወይ ደግሞ አማራን የሚል እንትን ስካውን ሰምቻ ላቀም እኔ ሪሰንትሊ ነው እንደዛ አንተ የመጣው እንጂ ይኖር ነበር በቃ እንደ ሸርም ያደርጉት ካልቸር እንደ ሸርም ያደርጉት የባህል ወይ ደግሞ የምንድነው የሃይማኖት በለው ሌላ ግንኙነቶች እሴቶች የማህበራዊ እሴቶች በዛ መልኩ ይኖር ነበር ነው አሁን ያመጣው እነዚህ ችግሮች ጥያቄዎች ያመጡት የወለዱት የባድ ጋቨርናንስ ባድ ጋቨርናንስ ግን ቶታሊ ታርጌት የሚያደርገው ወይ ደግሞ የሚያመጣው ውጤት ግን ምንድነው የማንነት ጥያቄ እንትን የማንነት ጥያቄዎችን ችግር ላይ እንዲሆኑ ያደርጋቸዋል ለምሳሌ ቀደም እንዳልኩት ዕቅና መስጠት ለምሳሌ እኔ እከለኝ ካለ ዕቅና መስጠት አለበት እኔ የሚለው ግን ማንን ይወክላል የሚለው መጠናት መቻል አለበት ማህበረሰብን ይወክላል ወይ ቀደም እንዳልኩት አፍሪካን ኮሚሽን ማህበረሰብ የሚለው ወይ ደግሞ ህዝብ የሚለው ሰርቲን ግሩፕ ሊሆን ሁሉ እንደሚችል አስቀምጧል ስለዚህ በዛ መልኩ መታየት መቻል አለበት ነው ከዚህ ባሻገር ግን በጣም አጽሎት በስጥ ያለበት ጥያቄው ሚስ እንዳይደረግ ጥያቄው በትክክል አጥንቶ ምንድነው ችግሩ ለምሳሌ ቀደም ዶክተር ሙለታም እንደገለጸው እኔ የ150000 ህዝብ በአንድ መጥቶ መወያየት አለበት የሚል እንትን አለ በየደረጃው ማዳመጥ መቻል አለበት በየቀበሌዎቹ ሎካል አድሚኒስትሬሽን አለ ዛት ኤክስተንት ሎካል አድሚኒስትሬሽኑ የሚወር ነው እንጂ ሪፕሬዘንታቲቭ የሚባለው ከአጉል ጥርጣሬም እንዳይኖር መንገድ እንዘጋለን ማለት ነው አጉል እነዚህ እኮ የመንግስት ወካዮች ናቸው እኛን አይወክሉም የሚለውን ለመዝጋት ቱ ቀበሌ እስከ ቀበሌ ሌቨል ሄደን አወያይተን ህዝቡ የሚለውን ነገር ለምሳሌ ህዝቡ እንደዚህ ነው የሚለው ብሎ ለመግለጽ እስከዛ ሄደ መጠየቅ መቻል አለበት እሱም የምታገኙ ጥያቄዎች አሁን ቀድሞ የተቀስቀሳቸው ችግሮች ናቸው የምታገኛቸው አሁን ወደ አርሶ አደሩ ብትሄድ የምታገኛቸው ጥያቄዎች እኔ ትግራይ ነኝ ትግራዋይ ነኝ እኔ አማራን የሚል አይደለም ቶታል እንደዛ አይነት ውሻ አይደለም የምታገኙ የቀድሞ የተቀስቀሳቸው መልካም አስተዳደር የሚለው ራሱ ክሩድ ስለሆነ ወደታች መዘርዘር መቻል አለበት ምንድናቸው እነዚህ መልካም አስተዳደሮች የሚለው ፓርቲኩላርሊ ከመጠቀም አኳያና የመሪት አስተዳደር ጉዳይ ተያይዞ ይመስለኛል በቀጣይስ ምን መሆን አለበት የሚለው ሪኮመንዴሽናችሁ በዚህ ሰጣችሁ እናጠቃለው ይያስባልና እዛ ግራውንድ ላይ ያለው ጥያቄ ግን የሚሽከረከረው የማንነት ሲባል ራያ ነኝ አሁን የሚባለው ራያ ማንን ተጋሩም አይደለንም አማሩን አይደለንም አማራም አይደለንም የአማራ ብሔር የሚባለው አይደለንም የሚል ነው እዛ አካባቢ እንት ያለው ስለዚህ ይሄ እንዴት ነው የሚታይ ይሄን መነሻ ተደርጎ ነው ልዩ ዞን ራስ በራስ ሳይሆን በቃ ልዩ ዞን መሆን አለብን ተጠሪነታችን ለፌደራል ቀጥታ ልዩ ዞን ሆነን ለትግራይም ተጠሪ መሆን አይለብንም ለአማራም ተጠሪ መሆን የለብንም ቀጥታ ለፌደራል መንግስትም ተጠሪ መሆን አለብን የሚል ነው ዘካቢ የተሽከረከረ ያለው ሐሳብና አሁን ቅድም ካልነው ራያ ሰፊ ነው ራያ ብዙ ማህበረሰብ ያለው ነው እና ይሄን እንዴት ነው እንትን ምን ነው የሚለው የማናን አያይዘህ እንትን ብትለው ከገ መንግስት አንጻር መብት ስናስብ በሀገራችን አሉ በፌደሬሽን ምክር ቤት እንትን የተባሉ የመጀመሪያው who self determination የሚልና who is the self ማን ነው እኔ ከሌ ነኝ ለምሳሌ እኔ ዳንኤል ባላለሁኝ ብለህ ለማመልከት ስሜ ዳንኤል ነው ብለህ ማመልከት ካለብህ ለምሳሌ ለፌደሬሽን ምክር ቤት ከማን ነው የሚሆነው? ከዳንኤል አትልም ምክንያቱም ዳንኤልነት ለማረጋገጥ ገና እየሄድክ ነው ያለው። ስለዚህ who is the self ስትል ለምሳሌ በህጉ መሰረት በክልል ምክር ቤት በክልል አድርጎ ወደ ፌደሬሽን ምክር ቤት ይሄዳል ውሳኔውን ለምሳሌ ራዩ ማይሚል የራሱን የቻለ አይደንቲቲ ያለው አንድ ብሔረሰብ ወይም ብሔር መሆን የሚችል ነው የሚል ጥያቄ ካለ ወደ ላይ ሊሄድ ነውና ስለዚህ who is the self የሚለው በስልጤ ከጉራጌ ያው አንድ ነበር አይደል ትልቅ ፌደሬሽን ምክር ቤት ያጋጠመው ጥያቄ then who is the self ነው because it's the self that exercise the right መብቱን ኤክሰርሳይዝ የሚያደርገው
እኔ የሚለው ነው። ስለዚህ እዛ ላይ ሌሎች ጉራጌዎችም ሳይሆን እኛ ሌላ ስልጤ የሚባል የሚሉት ነው ኤክሰርሳይዝ እንዲያደርጉ የተፈቀደላቸው because አጠቃላይ ጉራጌ ስለነበሩ ጉራጌውን ቢሳተፍማ ስልጤ አሁን ዞን አይሆንም ነበር ራሱ ምክንያቱም ጉራጌዎች ስልጤ ከነሱ ወጥቶ ለየብቻ ዞን እንዲሆን ስለማይፈልጉ ማለት ነው። ስለዚህ ቀድም የተነሳው ነገር እኔ አልስማማበትም ምክንያቱም ራያ ከዚህ እንትን ስላለ ወደዛ ስትሄድ ያስተዳድሩን ጉዳይ ወደ አላማጣ ስትሄድ ወዝን ራያ ኮንቴክስት ማለት ነው ራያው ሰፊው ወስደን ወደ አላማጣ ስትሄድ ችግሩ በጣም እየገዘፈ ስለሚሄድ የመርከም አስተዳደር የምናምን የሚለው ምናልባት ሊሆን ይችላል ግን እሱ ምናልባት ተጨማሪ ፋክተር ሊሆን ይችላል ሂስቶሪካሊ ማየት መቻል አለብን ብዬ ነው የማስበው። ለምሳሌ ሂስቶሪካሊ ወሎ ክፍለ ሀገር ተብሎ ያው እናቀዋለን ከ1940ዎቹ አካባቢ ጀምሮ የአላማጣ ቆቦ እና የሆነ አንድ የሆነ አካባቢም ወደ ወሎ ክፍለ ሀገር ሲጠቃለል ማለት ነው። ስለዚህ ኮረምን ጨምረ ማለት ነው። ስለዚህ ቺንኮማጆ አለፍ ብለህ ባለው 4 ኪሎ ሜትር ምናምን ከሳድ ሀያ የሚባለው አካባቢ ነው የወሎ ቦርደር የነበረው። ፒርሊ አሁን ብትሄድ እዛ አካባቢ ያሉ ሰዎች በፍጹም አማርኛ እኔ እዛ ያደግኩኝ ከሳድ ሀያ አሁን ስሙ ራሱ ከሳድ ሀያ ነው። ሕጉምብርዳ የሚባል ደን አለ በትግራይ ለምሳሌ አማራ ነው ይላል። ሕጉምብርዳ ግን አይሉትም ጉምብርዳ ነው የሚሉት። ያው አማሪክ እንትኑ ማለት አይችልም። ግራ ካሱ ብትለው ግራ ካሱ አይልም። ያንን ለመመለስ ፈልጌ እንደዛ አማራንን እያሉ ነው ለማለት ፈልጌ አይደለም። ግን ሂስቶሪካሊ በወሎ ክፍለ ሀገር በመኖሩ ሌቭል ኦፍ በሁለቱም ቦርደር ከመሆኑ አንጻር የካልቸር የባህል የተለያዩ ነገሮች መወሳሰብና መቀራረብ ሊኖር ስለሚችል ያን ደግሞ ሌሎች ችግሮችን ያመጡት አስተዳደርም የምናምን የምንለው አያይዞም መታየትም ስላለበት አብርሃ እንዳለው ማለት ነው ችግሩን አላማጣ ላይ የገዘፈ ሊሆን ሊያደርገው ይችላል ብዬ ነው የማስበው። ስለዚህ ያንን ነገር ለምሳሌ እኔ ለምንድን ነው መሆን እስክ መሆን እንውሰድ መሆን ራያ አይደለም የሚል ካለ ከባድ ነው። ራያ ቆቦ እና ራያ አዘቦ አይደለም የሚባል ራያ አዘቦ ወረዳው አስተዳደሩ ካፒታል ዋና ከተማዋ መሆን ነች። ለምንድን ነው መሆን ላይ ያን ተመሳሳይ ጥያቄ የማይነሳው? ለምንድን ነው አላማጣ ደን ኮረም የሚነሳው? ቢኮዝ ሂስቶሪካሊ ነው ስቦሎ ክፍለ ሀገር ስለነበሩ የተለያዩ እንትኖች ስላሉ ስብጥር ሌቭሉ የአይደንቲቲ ስብጥር ሌቭሉ ሰፋ ማለት እድል አለብን። ስለዚህ ደን ይሄ ራሱ ችግር ነው ግን ነው ማኔጅ ማድረግ ይቻላል የህዝቡን ጥያቄ መመለስ ይቻላል። ስለዚህ ሁ ኢዝ ዘ ሰልፍ የሚለውን ብናይና እንትን ብንል በጣም ጥሩ ይመስለኛል። አብርሃ ያልከው የአስተዳደር ሁኔታ ከማንነት ነጥለህ ማየት የለብህም የሚለው ሁልጊዜ ሊሰራ የሚችል ጉዳይ አይመስለኝም። ምክንያቱም አንድ ማንነት ይዘህ የተለያየ አስተዳደር ሌቭል ሊኖር ስለሚችል ለምሳሌ ኤምባሲኔቲ እናንሳ። ኤምባሲኔቲ እኛ ተጋሩ አይደለንም አላሉ ለአስተዳደር ችግር ነበረባቸው የራሳቸው ኤምባሲኔቲ ማለት ማዕከላዊ ትግራይ ማለት ማዕከላዊ ትግራይ ማለት ነው። ስለዚህ አድሚኒስትሬሽን በቅርበት ምን ተዳደረበት የራሳችን ወረዳ የራሳችን አስተዳደር ሰልፍ ገቨርናንስ ምን ነው አንቀጽ 39 አንቀጽ 4 ስር አንቀጽ 3 ነው ምናምን ያለው ማለት ነው። ሰልፍ ገቨርናንስ የሚለው ሰልፍ ዲተርሚኔሽን ማለት ታሪክ ባህል ማንነት ጋር የተያያዙ ነገሮች የማሳደግ የመንከባከብ የሚለውን ነገር እንዳለ ሆኖ ራስ ማስተዳደርም ራስን ለማስተዳደር አምባሲኔቲ ወረዳ ነው ያለው ወረዳ አስተዳደር ነው። በክልል ህገ መንግስት ሄራርኪ ሲያስቀምጥ የክልላችን ህገ መንግስት የትግራይ ማለት ነው አስተዳደሩ ክልል አለ ትግራይ ማለት ነው ደን ወረዳና ቀበሌ ነው የሚለው ምክር ቤት አላችሁ ሁለት። ስለዚህ ራሳችን ይሄ ኦቶኖሚስ ናቸው እነዚህ ልክ በፌደራል ሌቭል ስናይ ክልሎች እንዳሉ ሁሉ በክልል ውስጥ ሎካል ጋቨርንመንት ስምንላቸው በክልል ትልቅ ስልጣን ያለው ከክልል መንግስት ቀጥሎ ወረዳ መንግስት ነው ማለት ነው። ስለዚህ ወራሳችን ወረዳ ይኑረን ነው ይሄ ማንነታቸው ትግራዊ አይደለንም ይያሉ አይደለም አንብለዛ ማንነት ጥያቄና የአስተዳደር ጥያቄዎች ሁሉ ግዜ አንድ ናቸው ካልን ኤምባሲኔቲ ሌላ የማንነት ጥያቄ ማላቸው ወደሚል ሊወስደን ነው ማለት ነው። ስለዚህ የስ የአስተዳደር ጥያቄዎች በማንነት ጥያቄ ላይ ያ ጥያቄ የሆነ መልክ እንዲይዝ የራሱ ኢምፓክት አለ ትልቅ ኢምፓክት አለ። ግን የግድ ማንነት ጥያቄ ከአስተዳደር ጥያቄ ሁሉ ግዜ አንድ ላይ ይሄዳል ብለን ግመውሰድ በጣም አስቸጋሪ ነው የሚሆነው። ስለዚህ ምንድነው ልዩ ዘን እንሁን የሚለው ኦፍኮርስ እኔ አንድ እንደ ኦፖርቹኒቲ አይዋለሁኝ ልዩ ዞን ኦኬ ልዩ ዞን ቢሆን ለምሳሌ አንተ ልትሾም ትችላለህ እዛ አካባቢ ማለት ነው። ኤሊት ማኒፑሌሽን ማለት ነው ዳትስ ኤሊት ማኒፑሌሽን አይደንቲቲ ፖለቲክስ ላይ በምንሄድበት ጊዜ ኤሊት ማኒፑሌሽን ወይም ደግሞ ፖለቲካል ማኒፑሌሽን የሚባል አለ። ይሄ በኢትዮጵያ ውስጥ ወጋገዳ ኮንፍሊክት ታቀው እንደሆነ ሰሜን ኦሞ ዞን ተብሎ ይታወቁ የነበሩ ወላይታ ዳውሮ ጋሞና ጎፋ ሰሜን ኦሞ ዞን ተብሎ ነበር
አንድ ላይ ነበር እንት የሚሉ ኦሞቲክ እንትናቸው አንድ ዞን ላይ ነበሩ ደን መንግስት ያው የመንግስት ስካሁንም በጣም ትልቅ ሊፈታው የማይችል ችግር ያው ያደረ ፈታለው የማሳተፍ ችግር ህዝቡን ሳይሳተፍ ቋንቋቸው ዲያሌክታቸው በጣም የተከራረበ ስለሆነ ዞኑ የስራ ቋንቋ እንዲሆን አንድ ቋንቋ በመሁራን በቋንቋ መሁራን ተጽፎ ታተመ ምን የሚል ቋንቋ ወጋጎዳ ወ ወላይታ ጋጋሞ ጎ ጎፋ ዳዳውሮ ኩስ ከሁሉም ቋንቋዎች አንዳንድ ወስዶ ደን ለከ ቋንቋ ለትምርት እንትን ሲል ህዝቡ ሊቱ ትምርት ቤቱ ተቀጠለ መጽሐፉ ተቀጠለ እንትን ተባለ ምናም ደም የብሔር ግጭት ነው የተባለው ብሔር ግጭት አይደለም ሁሉም ነው ጋሞውም ወላይታውም ተቃወመው ለምን አንድ ላይ አረጉን እየተቀልል ፈልጎ ነው ግን ፕሮፖጋንዳው ወላይታው ወላይታ ያንተ ቋንቋው ሚያጠፋ አዲስ ቋንቋ ተፈጠረ ነው የሥራና የትምርት ቋንቋ ብቻ ነው ባይ ዘ ወይ ለከ አማርኛ ባገር የሥራ ቋንቋ እንደምትቀም በፌደራል መንግስት እንደምንጠቀምበት ማለት ይሄ መጨረሻ ጋሞም ጋሞ ቋንቋ ሚያጠፋ እንደዚህ አይነት መንግስት ተመጣ ዳውሮም እንደዚህ ሲሆን ሁሉም ኮንፍሊክት ውስጥ ገቡ ደን ፋይናሊ ምንድነው የሆነው አንድ ዞን የነበሩ 3 ዞን ሆኖ ቁጭ አለ ስለዚህ ከናሽናል በጀቱ ከክልላው በጀቱ እንደ ዞን ተቆጥሮ የማግኔት ብሎም ራሴን አስተዳድራለሁ የሚል ጥያቄ ለመመለስ ኤሊቶችም እንደዚህ ያረጋሉ ፖለቲካል ማኒፕሌሽን ምን ነው ማለት ዳውሮ ዞን ለብቻው ነው ጋሞ ጎፋ ዞንና ወላይታ ዞን ብለን አሁን የምናውቀው እንትን አለ ስለዚህ አንዳንዴ ማይሆን ጥያቄ ላይ እየተሽከረከርን እንትን ከምንል ኦነት ጥያቄው እንዲህ ከሆነ ሰንስ የሚሰጥ ከሆነ ኦኬ ዞን መደረጉ ምንድነው ችግር የሚሆነው ማለት እንችላለን ኦፍ ኮርስ በጀት ኢምፕሊኬሽን አለው ግን ሪል ፕሮብለሙ ሰስቴነብል በሆነ መልኩ ቀጣይነት ባለው መልኩ ጥያቄው መመለስ የሚችል ከሆነ ይሄንን ብናደርግ ምንድነው ግን እሱ ነው ወይ ጥያቄው ልዩ ዞን ነው የሚለው የመጀመሪያ ፍርስት ስቴፕ ሊሆን አይችልም ወይ ብለንም ፖዝ ማድረግ ጥያቄ ፖዝ ማድረግ መቻል ያለብን ይመስለኛል ስለዚህ በአጠቃላይ እነዚህ እዚህ ላይ ከአይደንቲቲ ፖለቲክስ ጋር በተያያዘ ልዩ ዞን ስለሆንክ ዶክተር ያነሳው ባይዞ አንድ ነገር ምክንያቱም ተጠርነታችን ሊዞን ቢሆንም እኮ በትግራይ ክልል ውስጥ ሆኖ ሊዞን ሆን ይችላል ተጠርነታቸው ዝም ብለ ዘለ ፌደራል መንግስት መሄድ ምችልበት ምንም አቋን የለም ለፌደራል ተጠሪ የሚባልም የለም በአፍተር ኦል ማለት ነው ክልል እንኳን ቢሆኑ ራሳቸው ይቻሉ ክልል ይሆናሉ እንጂ ሊዞን ማለት ውድን ሰርቴን ኦሪጅናል ስቴት ውስጥ እንትን ስለሚል በዛ መልኩ ምክንያቱም ጥያቄው እንደዛ ካሰፋ ነው አሁን እንደዚህ ይያሉ ነው አይመስለኝም ፕራክቲካልም ሊሆንም ይችላል አይደለም ጥያቄውም እንደዛ ሊሆን አይችልም በተለይኛ በእንከውቀት ማለት በዛ መልኩ ፍሬም ሊያርጉት ይችላሉ ትክክል አይደለም ይስባሉ ማደሉንኩ አዎ ትክክል ህገ መንግስት አይቻልም ሊዞን መሆን ይቻላል ችግር የለውም ግን የግድ ሊዞን ሆንክ ማለት ከትግራይ ክልል ውጭ ሆንክ ማለት አይደለም ነው ምክንያቱም ዞኖች ይቋሉ ወረዳዎች ይቋሉ ምንም ልዩ ወረዳዎች ይቋሉ በትግራይ ክልል ውስጥ በሌሎች ክልሎች በኢትዮጵያም አሉ ስለዚህ መደረግ ያለበት የሚል እኔ ዝም ብሎ ሪል ፕሮብለም መንግስት ሪል አክቹዋል ፕሮብለም ትክክለኛው ፕሮብለም ያለ ምንም በዛኛው ወክል ያለው ፖለቲካ እንተውና ምክንያቱም እዛ ላይ ይከተላሉ በጎረባች ክልላችን ያለው ፕሮፖጋንዳ ይከተላል አያቋርጥም እነሱን ከተከተልን በእነሱ ጫማ ውስጥ ገብተን ለመጫወት ከመቆርን ከባድ ነው የሚሆነው እነሱ ባስቀመጡልን አጀንዳ መሄድ የለበትም መንግስት ነው ይሂድ ጀኒን በሆነ without any intimidation ዜጋው ቀርቦ ምንድነው ችግሩ ማስረዳት ያለበት ማስረዳት ከዛ ችግሩ ሊፈታ ይችላል ማለት ነው እንጂ እኔ አይ ዶንት ኖ አብራጋ ካለው ማለስ ማማበት እዛ ላይ ከድሮ ጀምሮ እንግዲህ ራያ ሲል ሰፊ አርገስ ዲፋይን ካረከው በኋላ ትግራይ ነኝ የሚል ነገር አልነበረም ራሱ ዲስኒግሽ ነው ያልከው እኔ ሙሉ ለሙሉ አልቀበለ እኔ ድብን ያልኩኝ ትግራይ ሆኜ ነው ያደግኩት አንለስ አንተ ራያ አይደለም ካላልከኝ ማለት ነው ምናልባት አንተ ያደግክበት ሊሆን ይችላል ኢን ዘ ኮንቴክስት ኦፍ ራያ ዲፋይን ካረከው ትክክል አይደለም ነው ቅድም ዲፋይን ያደረግባቸው ክራይቴሪያዎች መስፈርቶች ግምት ውስጥ አስገብቶ ነው አንድ ማህበረሰብ ዲፋይን ማድረግ ያለብን ስለዚህ ቋንቋ መቻል አንድ ነገር ነው የሆነ ማህበረሰብ ክፍል ወይ ደግሞ እዛ ሜምበር መሆን አባል መሆን ሌላ ጉዳይ ነው ስለዚህ እኔ አሁን እንግሊዘኛ ይችላል አማርኛ ይችላል ትግርኛ ይችላል ያ ማለት ግን የነዚህ ቋንቋዎች ሜምበር ወይ ደግሞ አባል ነኝ ማለት ግን አይደለም ነው ለምሳሌ መልታሊንጓል ሊሆን ይችላል ነው እሱነቱ ግን መልታሊንጓል መሆኑ ግን የሆነ ማህበረሰብ አባል መሆኑን አያስጥለውም ነው ከዛም ባለፈ ምንድነው
በጣም ተደጋግሞ ስተት የተፈጸመ ያለ የማየው ነገር ምንድነው? ቋንቋ እንደ ብቻኛ መስፈርት አርጎ መውሰድ ስተት ነው ነው። ከዛ ባሻገር ወደዛ ወደ አላማጣ ስትሄድ ወይ ደግሞ ወደ ዋጃ ስትሄድ ያልኩት ሂስቶሪካሊ ወደ ራያና ቆቦ ወደ ወሎ ከነበሩ አማርኛ ነው ሲጠቀሙት ነበር። ቀድምም ዶክተር ሙለታ እንዳነሳው ምንድነው የተወሰኑ ቀበሌዎች አማርኛ የሚናገሩ አሉ። ለምሳሌ እነሱ በአማርኛ የመዳኘት በአማርኛ የመማር ትንሽም ሊሆን ይችላል ዳዝ ማተር የማነሱ ጉዳይ አይደለም፣ ይሄ የመብት ጉዳይ ነው። ስለዚህ አሁን ወደ መሆን መጥተህ አማርኛ ኢንፍሉዌንስ ወይ ደግሞ አማርኛ የሚናገሩ ማህበረሰብ ላታገኝ ይችላል። ለምን ቢባል ሂስቶሪካሊ ነው። ቀደም እንደተጠቀሰው ሂስቶሪካሊ እነዛ ከነዛ ተቀራርበው የሚኖር ሰዎች የነበሩ ናቸው። ያ ነው እያልኩ ያለሁት። ስለዚህ አንድ ማህበረሰብ ድፋን የምታደርግበት መነጽር ቋንቋ ብቻ አይደለም፣ መነጽሩ ነው። ቋንቋ መቻል ሌላ ጉዳይ ነው፣ ግን ሸር የምታደርገው አለ። እኔና የማን ማንለያይበት ሸር የምናደርገባቸው ነገሮች አሉ። እኔም ቋንቋ ለምሳሌ የማን የሚችለው ቋንቋ እኔ ላልችለው እችላለሁ። ያ ማለት ግን ሸር የምናደርገው ከማህበረሰቡ ያሉ ማህበረሰቡ ድፋን የሚያደርጉት ነገሮች አጣን ማለት አይደለም ነው። ያ ነው እያልኩ ያለሁት። እኔ ያደግኩበት ማህበረሰብ አላማጣ ታኦ ፓርቲኩላር ያደግኩበት ማህበረሰብ እከሌ ነኝ የሚል አይደለም። እከሌ ነኝ የሚል እስካሁን አልሰማሁም። ግን የአይደንቲቲ ኮንሽስነስ አለመኖር የሴፐሬት አይደንቲቲ እንደፈጠረ ገለ ምን ወሰድከው? ለምሳሌ አይደንቲቲ ኮንሽስነስ ሌቭል እንግዲህ ወለ ከትምህርት ጋር ከአጠቃላይ ንቃት ጋር ከፖለቲካ ጋር ነው አብሮ የሚሄደው። ደግሞ በፊትም ሲጀመር አክራለሉም እኮ እንደዛ ሲደረግ የራሱም አላማ ነበረው። ኃይለ ሥላሴ ወደዛ እንትን ሲሉ ያን ማንነት የማጥፋትም ሂደትም አካል ነው። አጠቃላይ አሰርት አይደንቲቲ አሰርት ታደርጋለህ። አሰርት ወይ አሰርት የሚያደርግበት እድል ያልነበረው ህዝብ ኮንሽስነሱም ያልነበረው ህዝብ ከአካባቢ ገዥም ከላም አንጻርም አለ። ስለዚህ ያንን ሳይናገር ስለቆየ አሁን አይደንቲቲን እኮ ቴስት የሚያደርጉ ሁኔታዎች ሲፈጠሩ ነው። ለምሳሌ ቀዳማዊ ወያነ አንድ የራያን አይደንቲቲ ዲፋይን የሚያደርግ ሞመንት ነው። ያን ጊዜ ትግራዊ ነኝ የሚለው ያን ጊዜ ነው የሚያሳየው እንጂ ነገሩ በዕለት ተዕለት እኮ ኑሮ ሰው አሁን ያው አገሪቷ በብሔር ፖለቲካ ጦዛ ነው እንጂ ያለችው በኖርማል ትንሽ ሰላም ሆኖ እኮ ንግድናም ቢሆን ሰው አማራ ነኝ ወይስ ትግራይ ነኝ ኦሮሞ ነኝ እያለ እኮ አይውልም። ማለት ኢዶን ዱዛት አካዳሚሻል ነው ቁጭ ላይ ፖለቲከኛ ነው የሚሰራው። ስለዚህ አንድ አይደንቲቲ ኮንሽስነስ ባልነበረበት አይደንቲቲ አሰርት ሊያደርግ የሚችልበት ፖለቲካል ፍሬምወርክ ባልነበረበት እንዲያውም ጭራሽ ማንነት መጥቀስ የሚያስድብ ምናምን በነበረበት ወቅት ላይ ትግሬ ነኝ አላለም። እንዲያውም ከእንግሊዝ የመጣ አይሮፕላን በሚደበድበው ጊዜ ላይ ትግራዊ ነኝ ብሎ ያመፀ ቀዳማዊ ወያነ ነው የራያ ኮንትን ነው ያ ህዝብ። እንግዲህ እንደዚህ አይነት ቴስቲንግ ሞመንት ላይ ነው ያን ልታየው የምትችለው እንጂ ዝም ብሎ በኖርማል ህይወቱማ በቃ እየተጋባና የተዋለደ ይኖራል እንደማንም ህዝብ። አሁንም ቢሆን እኮ ራያ ብቻ ሳይሆን ሌላ ሞትን ቦታ መቀለ ሚሆን ወይ ባህር ዳር ሚሆን ከትግራይ ጋር የሚገባ ከአማራ ጋር የሚገባ ይኖራል። ስለዚህ ነጋና ጠባ ትግራይ ነኝ እያለ መሆን አይጠበቅበትም። ትክክል ነህ። አሁን ይዘኝ ከሆነ ሀሳቡ ምንድን ነው? እከሌ ነኝ የሚል ለምሳሌ እኔ ትግራዋይ ነኝ እኔ አማራ ነኝ የሚል አልሰማሁም። እኔ የሰማሁት ምንድን ነው? እኔ ራያ ነኝ የሚል ነው የሰማሁት። ራሱ ክላስተር አላደረግም እስካሁን። ለምሳሌ እኔ አጋመነኝ አይደንቲቲ ነው አጋመነኝ ይላል። ለምሳሌ እኔ አጋመነኝ ይላል ራሱ። እኔ ለምሳሌ ስንግግር የራያ ልጅ ነህ ይለኛል አንዱ ሰምቶ። በትክክል አሁን ነኝ ይላል። ኤሌመንቶቹ መሄድ ነው አሁን አሁን መጣልን። ትክክል። እኔ እከሌን ስትል ምን ማለት ነው የሚለው ነገር ምን ይይዛል የሚለው ነገር መተንተን መቻል አለበት። ማንነት ቅድም በጣም ኢሉዞሪ እንዳይሆን ሚኒንግለስ እንዳይሆን መተንተን አለበት ያልኩት ለዛ ነው። አሁን ወደ ታች መውረድ አለብን። ማንነት ምን ይይዛል ነው። ዲስቲንግዊሽድ ካልቸር አለው። ለምሳሌ ራያ ዲስቲንግዊሽድ ካልቸር አለው። ለምን ከሌሎቹ በተለየ ከአጋም በተለየ ዲስቲንግዊሽድ ካልቸር አለው። ከአማራም ከምትለው እንትን ዲስቲንግዊሽድ የሆነ ካልቸር አለው። ያኗኗር ዘቤው የተለየ ነው ከሌሎቹ ማለት ነው። ግን ይሄ አይደንቲቲ ሊፈጥር ይችላል ወይ? ተንቤን ነው ይሄ። ለምሳሌ አውርስ አለ ለየት ያለ ከሌላው የትግርኛ ኖርማል ትግርኛ ጭፈራ የምንለው ለየት ያለ እንትን ባህላዊ ጨፋፈር አለው አውርስ ማለት ነው። ለምሳሌ ከኒም ከንዊስቴ ዲስትሪክት የሆነ አይደንቲቲ ያለውና ትግራይ ብሎ አያውቅም ወደሚል ልንሄድ እንችላለን ነው። የማንነት የሚባል ነገር ሲጀመር ዲፊኒሽን የለውም አባላል። ግን አሁን እስኪ ቢያንስ የህግን ባለሙያ ስለሆንክ ማለት ነው የሆነ ፍሬም ግድ ያስፈልገዋል። ይሄ ነገር ማለት ዊዛውት ኤኒ ፍሬም ወርክ ዲስከስ ማድረግ ልታደርግ አትችልም። ሶ ኢዚስ ሰፖርትድ ባይ ኤኒ ካይንድ ኦፍ አካደሚክ ሊትሬቸር? ቅድም እኮ አነሳናል እንዴ። ቅድም እኮ ያሰፋፈር ሁኔታ ቅድም አርቲክል አንቀጽ 39 ንዑስ ቁጥር 5 ስንጠቅስ ህዝብ ማለት የሚለውን ነገር አንስቶ ዲፋይን አድርጎታል።
ምን ምን ያካታል የሚለው ያሰፈፈሩ ሁኔታ ነው። እሱን እኮ እንትን ሊትሬቸር ባክግራውንዱን እናቀዋለን። እነዛ ነገር ሲባል ምን ማለት ናቸው? ምን ማለት ናቸው? አዎ ኖ ኖ ኖ እናሱን እናቀዋለን። አንድ ማርክስ ሊትሬቸር ነው ምናየው። እሺ ሁለት ደግሞ ያው ቢበዛ ወደ ስዊዘርላንድ ወደ ህንድናም ነው የምንሄደው። ህገመንግስቱ ሲያረቀቁ ሰዎች ስለምናቅ ታለ ሌላ ህዝብ ለሌማል ዝም ብሎ አቀጽም ጠቅስለት ይችላል። እኛ ግን ያው እኔ ህግ የተማርኩትና ህገመንግስቱ ምንድን ነው ሊትሬቸር ባክግራውንዱ በምን ምን ኮንሰፕት ይዘው እንደተወያዩ ህገመንግስት አርቃቂዎች እንደተወያዩ እናቃል። በምን አይነት ሀሳብ ይዘው ሶ ኩታ ገጠም የሆነ እንደዚህ እንደዚህ ብለው አስቀምጡታል። ምን ማለት ነው እሱ? ለምሳሌ አዎ ከዛ ጋር ያለ እንድትመልስኝ ማቀው ለምሳሌ ራያ ራዩማ ዳንኤል ለምሳሌ ቆቦም አለ አይደል? ቆቦም አለ ግን ለምንድን ነው በዛ አካባቢ ተመሳሳይ ጥያቄ የማይነሳው? እኩል የኮሙን ተመሳሳይ ናቸው አይደል? ሁለቱም ራያ ራዩማ የሚባሉ ራያ የሚባል ማንነት ካለ ቆቦዎች ለምንድን ነው የማንነት ጥያቄ ከዚህ ጋር ሆኖ የራሳችን ዞን የማይሉት? ለትዘን ሀብ ደም ዞን የራሳቸው ዞን ይሮናቸው ያ ዞን የት ይሁን የሚለው ከዛ ራሳቸው ይወስናሉ ብለን ቢያንስ መሄድ እንችላለን አይደለ? ስለዚህ ራያ ራዩማንን ግን ምንድነው እዛ ላይ ራያ አንተ ያለማጣ ልጅ ነህ፣ ቆቦ ያው እዛ ነህ። ያው ለተለያየው በጣም አስቸጋሪ ነው የሚሆነው ታውቃለህ፣ ሂስቶሪካሊ ማለት ነው። ስለዚህ ለምንድን ነው እዛ ያሉት ራያ ያለማጣ ወንድሞቻችን እንዲህ ከማለት አልፎ ግን አለማጣ ላይ ችግር ሲፈጠር? አዎ ሩት ኮዝ እውነት የተለየ ማንነት አለን ከሆነ የተለየ ማንነት ምን ነው ቆቦ ያለው ሰው ማይሰማ አሁን ቢ እዚህ ጋር ያለው ማንነት ጀስት ያው ህገ መንግስቱ ላይ እውቅና ያገኘ አንድ ታፔላ ስለሆነ እንደ ማለት ምንድን ነው እንደ እንትን ማለት ነው እንደ ፍሬምወርክ ማለት በተለያየ መልኩ ፓኬጅ ይደረጋል። የፖለቲካ ጥያቄ መፈለግ ፓኬጅ ይታያል። ሶ ፓኬጅ ይሆን ይሆን ወይ እንደ ያ ነው ያስቀመጠልህ ያለው። ምክንያቱም ልክ ተሻግረህ እዛ ጋር ሲም ነገር ካልሰማህ ይኸውልህ ዲስቲንክት ካልቸራል አላልክ ግን አለ ብለን ከተነሳን ዜን ያን እዛ ሼር የሚያደርገው ለምሳሌ አሁን ድሬዳዋ ልጅ ድሬዳዋ የተለየ ነው ከሌላው ኢትዮጵያ ቦታ ካስፈለግ ግን ድሬዳዋን ባለድንት ያለ አይደለም ወደሞ ድሬዳዋ ውስጥ ድሬዳዋ ልጅ ነኝ ምናምን ሊል ይችላል። ግን በዛ ደረጃ ግን ልትገልጸው አትችልም። ሶ የተለየ ማንነት የተለየ ምንድን ነው ባህል ወይም አያያዝ ዲስትረተንቤን ጠቅሰዋል አጋምጋሚ ይቻላል ሁሉ ቦታ የተለያየ ነገር ታያለህ። ሶ አሁን እሱ መጨረሻ ላይ በጣም ሊትመስ ቴስት ምንድን ነው ያን ካልቸር ሼር የሚያደርግ ማለት ያ ካልቸር ስን ራያ ጋር የምናያቸው የተለየ ለዛም ይሁን የተለየ ነገሮች ሼር የሚያደርጉ ሰዎች አንዱ አካባቢ ማንነት ጥያቄ ያለኝ ብሎ ሌላው ሰው ማንነት ጥያቄ የለኝም ካለ ሜቢ ይሄኛው ማንነት ጥያቄ ብሎ ፓኬጅ እያደረገ ያለው ሌላ ችግሩን እየገለጸ ይሆን ወይ ሌላ ሚስ ሀንድሊንግ ይሆን ሚስ ማኔጅመንት ዋቴቨር ችግር የለም አይደለም። ይህን አስተያየትን ስጥና ዶክተር አይ ለመሰለ አሁን እዛ ስላልተነሳ እዚህኛው የለም ለማለት የሚያስችል እንትን ፎልስ ፕሬሚስስ አንሰራም አለ። እዚህ ተነስቷል አለ ለምን ተነሳ የሚለውን ጥያቄ አድረስ ማድረግ አለብን እንጂ እዚህ የተነሳው አት ዘ ሴም ታይም እዛኛው ስላልተነሳ ስለዚህ እዚህኛው የለም የሚለው የሚያስገድ ሎጂካል ነክሰስ የለውም እንደኔ ማለት ነው። ቅድም የጠየቀኝ ጥያቄዎች ግን ምንድን ናቸው? ቅድም እኮ ነክሰስ ለመፍጠር ሞክረናል እኮ የመልካም አስተዳደር ራስን በራስ የማስተዳደር ጭምር እኔ እንደ አይደንቲቲ ነው እያሰብኩት ያለሁት ነው ገብቷ። ራስን በራስ የማስተዳደር ካልቸርን ለመግለጽ የሚያስችል የፖለቲካ ሜዳ መኖር እነዚህን የመጠቀም ናቹራል ሶርስ የመጠቀም ራሱ እኮ ለምሳሌ ኢንዲጂነስ የሚባሉ ኮንሴፕት ራሱ ማለት ነው ኢንዲጂነስ ፒፕልስ እነማን ናቸው የሚለው መሬታቸውና እነሱ ቁርኝት ያላቸው የሚለው ከዛ ጋር እያያዛል ነው እያልኩ እዚህኛው አልተነሳም የሚለው እዚህኛው ስላልተነሳ እዚህኛው ስለዚህ ዘርፎር የለም የሚለው የሚያስገድ አይመስለኝም እንደኔ አስተሳሰብ ማለት ነው። ግን ያ ለምሳሌ አሁን ቋንቋ ብለህ በቋንቋ ወጥ አድርገህ ልክ አክሮስ ዘ ቦርድ ከቱራያ የሚባለው ካስፈለገ ማለት ነው ከቆቦ ተነስተህ እስከ እንትን አዲጉዶም ድረስ ነው የሚሆነው። ስለዚህ አሁን እዚህ ውስጥ የጋራ ሰን አንድ የምትለው ወጥም ቋንቋ የለም ሲጀምር ቋንቋ የሚለውን ዲፊኒሽን የሚያሟላ እሺ ቋንቋ ባይኖርም ግድ የለም ይሁን ደግሞ ስትል የጋራ ስነልቦና ቢል ከዚ የጋራ ስነልቦና ቢኖር ኖሮ ራያ የሚባል የተለየ ህዝብ አለ የሚለው ነገር አዲጉደም ቆቦም ሲንጸባረቅ እንሰማው ነበር እንጂ የሆነ አንድ የሁለት ቀበሌ ላይ ብቻ ሊሆን አይችልም። አይደለም ቆቦ ራሱ ለምሳሌ አሁን ራያ ራዩማ የሚል ራያ አማራ አይደለም ራያ ትግራይ አይደለም የሚል አይደንቲቲ ነው እያልን ያለ ነው። ደን ቆቦ ግን አሁን ምንድን ነው አማራ አይደለም እያለን ያለው ራያ ቆቦ ራያ ነው አይደል? በዛ ተስማማለህ? ስለዚህ ቆቦ ራያ ከሆነ ራያ ራዩማ የሚባል የራያዎች አይደንቲቲ የያዘ ምንል ከሆነ ስለዚህ ትግራይም አይደለም አማራም አይደለም ቆቦ ግን ስቲል አማራ ነው። እንዴት አወቅ? ፕሪዘምፕቲቭሊ ሪበት አማራ ክልል ነበር እዛ ነው እንትን ያለው። አይ አይ እዛ ላስቆመ ባይዘው መካለል አንድ ጉዳይ ነው ባይዘው መካለል ሌላ ጉዳይ ነው። ዘበርኖ ፕሩፍ ኢዝ ኦን አይ ዘበርኖ ፕሩፍ ኔጋ ሆነ እኮ ዘበርኖ ፕሩፍ ኔጋ ነው እንድትነግረኝ ልነግርህ እኮ ነው። ለምሳሌ መካለል በአማራ ክልል መሆን እና በትግራይ ክልል መሆን ሌላ ጉዳይ ነው። ለምሳሌ በአማራ ክልል ሆነው ለምሳሌ የተሰጣቸው ሌላ ብሔሮች አሉ አለ እንዴ?
ተካለዋል እዛ ውስጥ እዛ መካለላቸው ግን የኦሮሞነታቸው አላሰጣቸው ያ ትክ ገብቷል አለ ቆቦም አማራ ክልል መሆኑ ራያነቱ ያሳጣውም ነው ይልኩ ያለው ከዛ ባሻገር ቆይ ቆይ አልቻለም ያሳጣውም ልትላለ መጀመሪያ አላለም እኮ ነው አላለም አማራ ክልል ሰው ተጎዳ እኮ አላለም ራያ አማራ ነው አማራ አይደለሁም አላለ ራያ ራዩማ እንጂ አማራ አይደለሁም አላለ ለምሳሌ አይደንቲቲ እዚህ ላይ ትግራይ ውስጥ ባለው ራያ ራያ ትግራይ አይደለም አማራም አይደለም ራያ ራዩማ ቋንቋውም ራያ ራዩማ የሚል አይደንቲቲ ከፈጠረ ኒው አይደንቲቲ ነው ከሁለቱም የተለየ ቆቦ ኦኬ አማራ ክልል ነው ያለው አይደል እኔ ራያ ራዩማ እንጂ አማራ አይደለሁም የሚል እስካላየው መጣቀው ከለ ንገረኝ ማለት እንዴት አወቅ ስትል ፕሪዛምፕቲቭሊ ፕሪዛምፕቲቭሊ ስካዲጉ ደም ሼል ቢሆነ አው ከቆቦ ስካዲጉ ደም ድረስ ሼል ይደረቅ ቋንቋ አይደለም ሼል ይደረቅ ሰርቦና አለ ምን ልበት ምን ከትም የለንም ስለዚህ የሆኑ ባህሎች አየርና ልክ እንዳልኩ አንድሬዳ ማታን ትዝብ አለ ሁለት የተወሰኑ የቀደረው ልጅ ጸባይ ማሚ ባሎ ያረል ጸባይ የሚባል የሆኑ ነገሮች ስላየን የሆኑ ሁለት ሶስት አላማዎችን ይዘን አይደንቲቲ ፎርም አናረግም አናረግም ሼርድ ቋንቋ የለም ሼርድ ሰልቦና ክልል ዘይም ምን ይዘን ነው አሁን ዝም ብለን ቁጭ ብለን ኮንስትራክት ማድረግ ከሆነ እኮ ያው ተምበን የሚባል ማገር መስጠር እንችላለን አሁን ነው ዝም ብለን ቁጭ ብለን ኮንስትራክት ማድረግ አለም ቀድም ለማንሳት የፈለኩት ምን መሰለ ለምሳሌ ችግሩ የተፈጠረበት ማል አድሚኒስትሬሽን ያለበት ለምሳሌ ዋጃ አካባቢዎች አሉ ቀበሌዎች ወሰድ እነሱ የተለየ ችግር አለባቸው ነው ለምን አነሱ የሚለው የተለየ ችግር ስላለ ነው ነው የቦርደር ድንበር ላይ ያለችው ከተማ ነው አዎ ለምሳሌ በአማርኛ መማር ሲገባቸው የተወሰኑ ቀበሌዎች ቀደም ዶክተር ሙለታ ያነሳው ስላነሳ የአይደንቲቲኮች ለት መስተስት ያልከው ቀደም ማለት አይደንቲቲኮችን ጥያቄ ይመጣል ነው አይደንቲቲኮችን እንደኔ አረዳድ ደግሞ ነጥለም ታየው ጉዳይ አይደለም ነው ያልከው ክልሎቹ ክራቴራዎች ክልሎቹ ጉዳዮች ነጥለም ታየው ነገር አይደለም ነው ስለዚህ ቆቦ ለምሳሌ ማል አድሚኒስትሬሽን የለም ይያልኩ አይደለም ሌላ ቦታ ማል አድሚኒስትሬሽን የለም ይያልኩ አይደለም ግን የከፋ እዛ አካባቢ አለ ስለዚህ እሱን መመለስ አንድ ጉዳይ ነው አይደንቲቲ ኮስቲን የለም ብለ ቶታሊ መርሳት ሌላ ጉዳይ ነው ነው ቴንክ ዩ አብርሃ እንግዲህ አሁን ቅድም የማን ካነሳው ላይ ነው ቢልድ ማድረግ የምፈልገው የአስተዳደር ጉዳይና ከማንነት ጉዳይ ተለይቶ አይታይም የሚባለው ነገር ለዛም ነው በዛ ምክንያት ተደርጎ ነው አሁን የራያ የማንነት ጥያቄ ተብሎ በአንድ ስፖርት ላይ ተነስተው የሁሉንም ለማድረግ እየተሞከረ ያለው ይሄ ከሆነ የማን እንዳ ነው ሁሉ ግዜ አይሰራም ለምሳሌ ጨርጨር አለ የወረዳ ጥያቄ አላቸው ግን የማንነት ጥያቄ የለባቸው ሳምረስ ሐርቲ የወረዳ ጥያቄ ነበር ወረዳና አዲስ ወረዳ ነበር ወረዳችን ይመለስ የሚላል ግን የማንነት ጥያቄ አይደለም ስለዚህ ይሄኛው አሳሰብ ነው አሁንም እዛ አካባቢ ኢንስቶል እንዲደረግ እየተሞከረ ያለው የመልካም አስተዳደር በልማትስ በምንስ የምትገለለው ማንነትህ እውቅና ስላልተሰጠው ነው በሚል ነው ኢንስቶል ይሄኛው ሎጂክ እኔ እንደ በእኔ አሳሰብ ብዙም ርቀት የሚያስገድ አይመስለኝም ሌላው እየተነሳ ያለው ከባህል ከቋንቋ ቅድም አብርሃ ብለውታል ራያ የተለየ የራሱ የሆነ ዲስቲንክሽን የሆነ ባህሪ ያለው ምናምን ተብሏል ግን የራያ ዘይቤ አነጋገር አለ የራያ ባህል ራያ የምትባልበት የራሱ የሆነ ነገሮች አሉ ግን በዚህ ህገ መንግስት ላይ ይሄን ኤክሰርሳይዝ እንዳያደርግ የከለከለ አካል የለም እኔም እዛ አካባቢ ስለሆንኩ ማለት ነው ማህበረሰቡም የሚለው ይሄን ነው ቋንቋችን እንዳናሳድ ይበልጡንስ ባንድ በኩል ቋንቋችን አላደገም ባህላችን አላደገም እንላለን በሌላ በኩል ደግሞ ልጆቻችን ቀለም ቆጠሩ የሚባሉ ልጆቻችን ግን የራያን ቋንቋ በራያ ላዛ ወይም በራያ ዘይቤ እንኳን መናገር እየተጠየፉ አማርኛ ነው የሚናገሩት ነው የሚባል ዘ ሪቨርስ ማለት ነው ስለዚህ የራያ ባህል ማዕከል እንድናቋቁም የራያ የተለዩ ውብ የሚባሉት ከዘመናዊ ሁኔታ ጋር ከመሄዱ ባህሎች የሚያሳድ ተጠየፍ የሚቀርታ በጣም ወሳኝ ስለሆነ ነው ተልካ የገባሁት አሁን የፊደል ቆጠሩት አብርሃን ጨምሮ ማለት ነው አንደኛ ኤግዛምፕል ሊሆን ይችላል እሱ እኔ ጋር በትግርኛ ነው የሚያወራው ሁልጊዜ በትግርኛ ነው የምናወራው ሌሎች ሰዎች ጋር ሌሎች የትግራይ ልጆች ሲሆን በጣም ይቸገራል እና በአማርኛ ነው የሚያወራው ይሄ አውርተናል ታስታውሳለህ የሆነ ጊዜ ከአምስት አመት ምናምን በፊት አዲስ አበባ ተጠይፎ ነው ያ ራያ ቋንቋውን ተጠይፎ ነው አማርኛ ያወራ አይ ዶንት ቲንክ ሶ አማርኛ ያ የትግርኛው የራያ ትግርኛ ሲያወራ ሰዎች ጋር ኮሙኒኬት ማድረግ ትግርኛንም ትናገረው የሚል ነገር አለ ባይዘው ወይ እዚህ ላይ
ትግራዋይ እንደ ትግራዋይም ሲሪየስሊ ማሰመች አላለበት ራያ ነህ ካለኝ እኔ ራያ ላዛ ሊያከብርልኝ ይገባል ትግርኛ ነው ተወራው ሊለኝ አይገባም ስንቱ ጋር ለጣላ እንዴ እንደዛ ብሎ ነው ማለት ለምን ነው እንትን የምትናገር እኔ ጋር ትግርኛ ነው እኔና አንተ ማን እንግባባለን ሌሎቹ ትግርኛ ነው ወይ ይሉኛል እና የራስ ጉዳይ አትለውም ስንቱ ነው የራስ ጉዳይ ልበል ስለዚህ አንተ ራያ ትግራዋይ ነህ ስትል ቆንቋውን ሁሉም ነገር ስትወድ እስከነ ኮተቱ ነው መሆን ያለበት ስለዚህ አንተ ትግርኛ እንደዚህ ያለ ነው የተከለከለ ነው ምናምን ይያልክ በሌላ በኩል ደሞ ራያ ትግራይ ነው ስትል ሱም ነው አይደንት ኮንፊዥን እየፈጠረ ያለው ስለዚህ ተጠይፎ አይደለም የተማረውም ተጠይፎ አይደለም እኔ አሁን በቲቪ በትግርኛ ታቃላችሁ የራያ ልጅ አልመስልም ቢትስውች ደውለው አብር ብላ ለምንድን ነው ቋንቋ ቀየርክ ጓደኞች ደውለው ይሉኛል because እኔ በራኛ ትግርኛ ማወራ ብሆን ይሄን ያክል ብዙ ጊዜ ትግራይ ቲቪ የቀረብኩበት ያክል እንደማልቀርብ 100% እርግጠኛ ነኝ አልቀርብ ሪኮግኒሽን አልተሰጠው ይሄ መረሳት የለበትም ምክንያቱም ትክክለኛ ችግሩ ህዝብ ማለት ምናልባት ይሄንን የሚሰሙ ሰዎችም ሊገነዘቡት የሚገባ እነተኛ ራያዎች ትግራይዎች ናቸው የምትሉ ከሆነ ያ የራያ ላዛ ትግርኛ ስናወራ ትግርኛ መሆን ቆንቁራ ምንድን ነው ጊባ ጋባ ይባላል ቆንቁራ ነው ምንለውኛ እዚህ ተማሪክ ስለዚህ ባላንስ ብናረግ ብዬ ነው ማለት ማስቆም ስላልልብኝ መጣየፍ አይደለም የማን ያልከው ነገር እሱ እንድና ያድርገ አይደለም የተባለው ግን እዛው ራያ ላይ ባለንበት በተለይ አላማጣ አካባቢ እኔ ቆ ወንድሞች አሉ ቀለም ቆጥረዋል እሺ እኔ ጋር አሱ በትግርኛ በዛ በምን ይችላል በራሳችን ቋንቋ ለመናገር በአማርኛ ነው የሚያናገረው ይሄ ነው ያለው ማህበረሰቡ እንጂ ወደ ሌላ ሄዶ ያልከው ነገር እሱ እንድና ያድርገ አይደለም ማህበረሰቡም እሱ ነው ቋንቋችን የኛ ዘይቤ ከትግራይ እኩል ከአድዋው ትግርኛ ከሚባለው ከአጋማ አካባቢ ከሚባለው እኩል መሰለፍ አለበት የሚል ይሄ ፊርም ስታንድ ነው እኔም ሸራ አርጋለሁ ግን እዛ ያነሱት ራሱ እነዛ የአካባቢ ሰዎች ግን እዛው ራያ እኛ ልጆቻችን ለኛ እንኳን እቤት ገብተው በአማርኛ ነው የሚያናገሩን እኛ በትግርኛ እየተናገር እነሱ በአማርኛ ነው የሚመልሱልን የሚል አቴ ሎካል ማለት ይያልኩ ያለሁት እንጂ አቴ ሪጅናል ሌቭል ያለው ይሄ ዲስክሪሚኔሽን ይሄ በትክክል አድሬስ መደረግ አለበት ኢቭን በዲክሽነሪም በአዲስ በሚወጣው ዲክሽነሪም አንድ ቋንቋ ትግርኛ ቋንቋ ሀብታም መሆን ነው የሚያሳየው ቋንቋ ጊባ ምናምን ሌሎች ቋንቋዎች ማንጣት እንችላለን ይሄ በትክክል አድሬስ መደረግ አለበት በአካዳሚክ በኤሌመንተሪ ስኩልም በአካዳሚክ እንትኖችም ያን አካባቢ ትርጉሙን በማይስት መንገድ በዛ አካባቢ ቢሆን የካሊከረም መጽሐፍ የሚጽፉ ሰዎችም ቱዛት ኤክስተንት በዚህ ቢሆን የሚል ሪከመንድ ያደርጉት ነገር አለና ምለው ራሳችን በራሳችን ነው ምለው እዛ ሎካል አት ሎካል ሌቨል ወላጆች ልጆቻቸው ትምህርት ቤት ደርሰው ሲመጡ እንኳን ቀለም የቆጠሩ ልጆች በዛ በራያ ትግርኛ እንዳይጎለብት ያረግን ነው ራሳችን ስለዚህ ቋንቋችን ማን ነው የሚያሳድግልን ነው ያሉት ራሳቸው ባህላችን ማን ነው የሚያሳድግልን ስለዚህ ይሄን እንዳናደርግ እስካሁን የተከለከለው ነገር የለም የሚል የተነሳ ማህበረሰቡ ያነሳው ነገር አለና ይሄን የተለየ ባህሪ ያለው የተለየ ቋንቋ ባህል ምናም የሚለው ነገር ይሄን ኤክሰርሳይዝ ፕራክቲስ እንዳያደርግ የተከለከለበት ሁኔታ የለም ይሄ በመሆኑ ደግሞ እንግዲህም የትግራይ አካባቢ ያሉ የተለያየ አካባቢዎች የተለያየ የራሳቸው የሚሉት ባህል አለ ስለዚህ ይሄን ኦውን አርገው ነው ይሄን ይዘው ነው ባንድ ትግራዋይነን የሚሉት ማለት ነው ትግራዋይነን የሚሉት የራስን አክብረህ ማለት ነው የራስን ደግሞ የሚያከብርልህ ራስህ ነው የምታከብረው መጀመሪያ ሌላው እንዲያከብርልህ ራስህ ማክበር አለብህ ማለት ነው ፎርዛት ማለት የማን ያነሳው በሚዲያም ቢሆን ስለዚህ እኛ የራያ ልጆች በራያ ቋንቋ መናገር መቻል አለብን ካልፈለገ ሚዲያው ኢግኖር ያርገን ይሄ ታዲያ ይሄ እኮ ራሳችን ነው ባህላችን ቋንቋችን የሌሎች አካባቢ ትግርኛ እንደለምበን ነው ሁሉ የኛ አካባቢ ትግርኛ በእኩል እንዳይሰለፍ ምናደርገው ራሳችን ነው ለማን ነው ምን ወቅሰው ነው ጋዜጠኛው እኮ ኤዲት ያረጋል ለምሳሌ አማርኛም የሚመስል የራያ ቋንቋ ስታስገባ ነው እንደዚህ ብሎ ቃል ይነግራል እኮ ይሄ ቀጣይ እንትን የሚያስፈልገው ነገር ነው ይሄን ኤክሰርሳይዝ እንድናደርግ ይሄ ቀጣይ ራሳችን እንትን ማድረግ ያለብንና ይሄን ግንዛቤ ውስጥ بنናስገባ ምክንያቱም አሁን እየተነሳ ያለው የራያ ማንነት ጥያቄ ተብሎ እየተነሳ ያለው እነዚህ ሴንሲቲቭ ነገሮች እየተለቃቀሙ ስለሆነ ማለት ነው ይሄን ካልኩ በኋላ ምን መደረግ አለበት የሚለው ነገር አንደኛ እንደተባለው ሶሪ ይሄ የልዩ ዞን የሚለው ነገር ለምሳሌ እኔ እስከሚገባኝ ደቡባዊ ዞን የሚባል
የስም ጉዳይ ካልሆነ በቀር ሁሉም የራያ ካህቢ ህዝብና ወረዳዎች ነው በደዋዊ ዞን ተካተው ያሉት ማለት ነው። ስለዚህ የስም ከሆነ ራያ ዞን ይባል ከሆነ ይሄ ማድረጉም ብዙ የስም መቀያየር ከህብረተሰቡ ጋር ተነጋግረ የሚደረግ ነገር ነው። እዚህ ግን ሚስ እንዳይደረግ ሁሉም በደዋዊ ዞን ያሉ ስምንቱም ወረዳዎች ሁሉም የራያ ማህበረሰብ የሚባል አካባቢ ተካተተባቸው ናቸው። ስለዚህ ወረድ ብለው ሌላ ከሆነ ቅድም መግቢያ ላይ እንዳልኩት እንደሚባለው እዛ አካባቢ ራያ የሚባለው ኮረም ኦፍላ ጨርጨር መሆኔ አላማጣ ብቻ ነው የሚባል ከሆነ ይሄ ሌላ ጉዳይ ነው። ግን ራያ ሂስቶሪካሊም እንደምናቀው ቅድም የተነጋገርን ነው ይሄ ደዋዊ ዞን የሚባለው ራያን ሰሚወክል ስሙ አካባቢ እንደዛ ህብረተሰቡ የሚያምንበት ስም ከሆነ ዛስ ኦኬ ማድረግ ያን ያክል ለመንግስትም ብዙ ኮስት የሚያስከፍለው ነገር ስላልሆነ መደረግ ያለበት ነው። ስለዚህ ይሄን ካልኩ በኋላ መደረግ ያለበት አንደኛ ዋናው ጥያቄዎቹ ቅድም አንኳር ጥያቄዎቹ ችግሮቹ አንስተናቸዋል። በልማት በኩል ስመጣኔ ኮንቴክስት ስፔሲፊክ የሆነ የልማት ስትራቴጂ እዛ አካባቢ ያስፈልጋል። ይሄ ሁሉ አንድ ጃኬት ለሁሉም አካባቢ የሚባል ነገር አይሰራም። ስለዚህ ራያ አካባቢ ምን ሀብተ ገነት አለ? ምን አይነት ሪሶርስ አለ? ምን ብንሰራ ነው ባጭር ጊዜ ይሄን አካባቢ ምን ለውጠው ምን ይችላል? ይሄን አካባቢ ብቻ መለወጥ ሳይሆን የክልሉን ኢኮኖሚም ማሳደግ ምን ይችላል? ምን ብናደርግ ነው የሚል መታሰብ መቻል አለበት። the same thing የተለያየ ሀብት ያላቸው በቱሪዝም አካባቢ ሀብት ያላቸው በማዕድን አካባቢ ሀብት ያላቸው አካባቢዎች አሉ። እነሱም በሚመጥን በዛ ልክ አስተዳደሩ የተለየ ሁሉንም በሚመጥን ለሁሉም ወረዳዎች the same qualification the same profession ያለው ሰው መሆን የለበትም። ያን ሪሶርስ ማስተዳደር የሚችል ያን አካባቢ የኢኮኖሚ ሁኔታ ማሳደግ የሚችል ችሎታ ያላቸው ሰዎች ተመርጠው እንደየ እንትኑ መመደብ አለበት እንጂ ከጫፍ ዋጃ እስከ ጫፍ ሁመራ ላለው አንድ አይነት አስተዳደር ለከተማው ለገጠሩም አንድ አይነት ማድረግ ተገቢ አይደለም። ይሄ በደንብ አድረስ መደረግ አለበት። አይ ቲንክ ኦን ዘ ወይ ያለ ጥናት እንዳላቃለሁ አሁን ክልሉን በልማት ኮሪደር ከፋፍለ እና በቤልት ከፋፍለ እንደዛ አይነት የታሰበ ክልሉን በሶስት የልማት ኮሪደር ከፍለ በሁለት ቤልት አድርገ በዛ ሀብተ ገነት መሰረት የተደረገ ወይም ሪሶርስ መሰረት የተደረገ አድሚኒስትሬሽን ሪስትራክቸር ለማድረግ የታሰበ እንዳለ አቃለሁ። አንዱም ጥናት ላይም ተሳትፌ ስለነበር ይሄ መደረግ አለበት። ሁለተኛው ደግሞ እነዚህ ራስን በራስ የመስተዳደር የሚለው ነገር ምንድነው? ያው ይሄን ክልሎች እንደ ቤተሰብ ነው የምናያቸው። ቤተሰብ ውስጥ አንድ አባት ካለ አባትና እናት ካሉ አባትና እናት ያስተዳድራሉ። አባትና እናት ከሌሉ ትልቁ ልጅ ነው የሚያስተዳድረው ወይ ትልቋ ልጅ ናት የምታስተዳድረው። ክልሎችም እንደዛ ነው የምናያቸው። እኛ አንድ የትግራይ ክልል እስከሆን ድረስ አስተዳደሩ ከየትም ይንጣ ከየትም እኔ ማምንበት ማን ነው ዋናው ለዛ አካባቢ ልማት ያመጣል ወይ የመልካም አስተዳደር ችግሮችን በደንብ ፍት ያመጣል ወይ የሚለው ግን በበለጠ የዛን አካባቢ ማህበረሰብ ለምሳሌ አጋማ አካባቢ ብንሄድ የአጋማን አካባቢ ማህበረሰብ ስነ ልቦና ቋንቋ ባህል የሚረዳ ቢሆን ፕላስ ህዝባዊነቱ ተጨምሮበት ኤፌክቲቭ ይሆናል። ወደ ራያ አካባቢ ስንመጣም ተመሳሳይ የዛን አካባቢ ባህል ቋንቋ ሪሶርስ ስነ ልቦና የሚያቅና ህዝባዊነቱና ኮሚትመንቱ ያለው አመራር ካለ እሱ ቅድሚያ ሊሰጠው የሚገባ ነው። ለራያ ብቻ አይደለም ለሁሉም አካባቢ ማለት ነው። ስለዚህ እዚህ ያለው የራስ በራስ የማስተዳደር የሚለው ነገር በዚህ መልኩ ቢታይ እንጂ ዝም ብሎ የራያ ልጅ ስለተባለ አንድ ጭቃሹም ወይ መስፍን ሂዶ እዛ ህዝቡን እንዲያሰቃየውም አንፈልግም። ምክንያቱም በተግባርም ብዙ የሀገር ልጆች አሁን በወረዳ ካቢኔ በምን ብትሄድ እኔ ፕራክቲካልም ስለማቃቸው ሞር ዛን 90% ማለት እንችላለን የአካባቢ ልጆች ናቸው። እነዚህ ህብረተሰቡን ይጠቅማሉ ወይ አይጠቅሙም? እንግዲህ ህብረተሰቡን እያሰቃዩት ያሉ እነማን ናቸው የሚለውን በተገቢው ማየት ይቻላል። ምክንያቱም አንድ ጫፍ ይዞ እንዳይሄድ ስለመሰጋ ነውና በዚህ መልኩ ይሄ ያሉት የመልካም አስተዳደር የፍትህ የአገልግሎት አሰጣጥ የሚሉ ነገሮች ጊዜ የማይሰጡ ጉዳዮች ናቸው። እነዚህን አድሬስ መደረግ አለባቸው። ሌሎቹ የልማት ስራዎች ቅድም እንዳልኩት ኮንቴክስት ስፔሲፊክ የሆነ የልማት ስትራቴጂ እንትን ብለ ህዝብና መንግስትን ህዝብንም እያሳተፍክ ህዝብ መስራት የሚገባው ህዝብ እንዲሰራው መንግስትም አሁን ህብረተሰቡ በጣም እያበሳጨው ያለው መልስ የሚሰጠን የለም ነው። በየአመቱ ስብሰባ ይባላል ውይይት ይባላል ሁሉም ጽፎ ይሄዳል። ከዛ በኋላ ይሄ በዚህ ይፈታል ይሄ አይፈታም እሚለን ያጣ ነው። ይሄን ይበሉን መንግስት ሁሉም ጥያቄዎች ባንድ አይነ ባንድ ለሊት ባንድ አመት ይፈታልን ማለት እያልን አይደለም ነው የሚለው ህብረተሰቡ ጀኒኒል የሚያነሳው። ግን መልስ መሰጣል ይሄ ዛሬ አመት ይፈታል ይሄ ቀጣይ አመት ይፈታል ይሄ ደግሞ አሁን አንፈታውም ጊዜው ሲደርስ
እንፈታዋለን ይበለን ነው ይሄ ነው ኮሙኒኬሽኑ ነው ችግር ተፈጥሮ ያለውና በዚህ መንገድ ያለው ነገር ቢፈታ ሌላኛው ግን አሁን እየተነሳ ያለው ኢሹም ይሄ ማንነት ተብሎ የሚነሳው ያለ ጥያቄም ዝም ብሎ ቀላል ግምት የሚሰጠው አይደለም ተነስተዋል ጥያቄው የህዝብ ነው የህዝብ አይደለም ህዝቡ ይወስነው እስከታች ድረስ የመንግስት መዋቅር የህዝብ መዋቅር ተጠቅሞ መንግስት ከህብረተሰቡ ጋር ይገናኝ ስፔሲፊካሊ ቅድም እንዳልኩትም በተለይ እዛ ጥያቄው ጎልቶ የሚታይበት አካባቢ አላማጣና ራያ አላማጣ አካባቢ እዛው ያለው ህብረተሰቡ እስከታች ይሄድና ተን ህብረተሰቡ ይወስነው ራሱ ምክንያቱም ይሄ ኢንዲቪጁዋል አይደንቲቲ እና ግሩፕ አይደንቲቲ የሚባል አለ ኢንዲቪጁዋል አይደንቲቲ ግለሰቦች እኔ አብርሃ የማንነት ጥያቄ አለን እንችላለን ይሄ የኢንዲቪጁዋል አይደንቲቲ ግን በማህበረሰቡ ላይ ኢምፖዝ ማድረግ የለብን ማህበረሰቡ እሱ የአይደንቲቲ የማንነት ጥያቄ አለብኝ ይበል ስለዚህ ይሄን ለማድረግ ደግሞ ህብረተሰቡ ይሄን ጥያቄ ምንም መንግስት ሳይፈራ በግልጽ የተለየ ሐሳብም ያላቸው የህብረተሰብ ክፍሎችም ግልጽ በሆነ መንገድ በማስተናገድ ጥያቄው ላንዴና ለመጨረሻ ጊዜ እልባት ማግኘት መቻል አለበት የሚል ሐሳብ አለኝ ስለዚህ ሌላው ግን አሁን አንገብጋቢ ሁኔታ አለ ህዝቡ የህግ ልዕልና ይከበርልኝ ያለን የህግ ልዕልና ቀስ በቀስ እየተሸረሸረ ነው ያለው ፕራክቲካል ህብረተሰብ አሁን kind of threat ነው ያለው ራስ በራስ መተማመን ቀስቷል ወለ መግባት ራሱ አሁን እንደ ስጋት እየታየ ነው ስለዚህ የህግ ልዕልና ለነገማ ይባል ጉዳይ ማድረግ አለበት መንግስት ግን እዚህ ላይ የህግ ልዕልና ሲያስከብር ግን የህዝቦችን ሰብአዊና ዲሞክራሲያዊ መንገድ በማይጥስ መንገድ መሆን መቻል አለበት እንጂ ከሌለም ተያዘ ከሌለም ወደ ህግ ቀረበ ወደሚለው ነገር አንገባም ስለዚህ የህግ ልዕልና መንግስት ያክብርልን የሚል ህብረተሰቡ የሚያነሳው አለ ስለዚህ መንግስት እነዚህን ባጭር ጊዜ ማድረግ ያለበት ነገሮች እንደዚህ አድሬስ አድርጎ ይሄ ማንነት ጥያቄ የሚባለው ጥያቄም ማንንም ይግፋው ማንንም ያንሳው ማንንም እዛ አካባቢ እስከገባ ድረስ መንግስት ምንም ሳይሸማቀቅ ምንም ሳይፈራ ሁሉንም አካላት በማሳተፍ ጥያቄው እስከመጨረሻው መገፋት አለበት ማለት ነው ስለዚህ ይሄ መንግስት ይሄን ቢያደርግ መልካም ነው ብላለሁ እሺ የኦሮሞ ፌስቲካታዮች ሰሞኑን ባላማጣ የተፈጠረውን ችግር መነሻ በማድረግ በራያ አካባቢ ስላለው ነባራዊ ሁኔታን ፖለቲካዊ እና አስተዳደራዊ ጉዳዮች ሐሳብ ለመወያየት ያደረግነው ውይይት ይሄ ነበር። ይሄን ውይይት የተሳተፉልን እና የአካባቢ ልጆች የሆኑትን ዶክተር ሙለታ ይርጋ የመቀሌ ዩኒቨርሲቲ የኢኮኖሚክስ መምህር፣ የማነ ካሳ የመቀሌ ዩኒቨርሲቲ የህገ መንግስት መምህር እና አብርሃም መሰለ የመቀሌ ዩኒቨርሲቲ የሰብአዊ መብት መምህር አመሰግናቸዋለሁ። ለዛሬው ውይይታችን በዚህ አበቃ።